እንደምን ዋላችሁ ሁላችሁም እንኳን በሰላም መጣችሁ እንኳን ተገናኘን ለማለት ወዳለሁ የዚህ ዌቢናር ተሳታፊዎች ይህን በአገራችን በጣም አስፈላጊ በሆነው የዲጂታል ፓወር እና ኢነርጂ በሚል በተዘጋጀ የበየነ መረብ ውይይት ላይ ተገኝቼ የመክፈቻ ንግግር እንዳደርግ እድል በማግኘቴ ታላቅ ደስታ ይሰማኛል። ከሁሉም በላይ የዝግጅቱ አስተባባሪዎችን በማመስገን የዲጂታል ፓወር እና ኢነርጂ ውይይት ላይ በመሳተፍ የመፍትሄ አካል በመሆኔ ምስጋናዬን ገልጻለሁኝ። በዘርፉ የሚስተዋሉ ችግሮችን ተጽዕኖዎችን የመፍታትና የመቀነስ ዘላቂ የሆነ ዲጂታል ኤሌክትሪክ እና ኢነርጂ አገልግሎትን የመፍጠር የተሻለ መንገድ በመሆኑ በጣም አስፈላጊና ወሳኝ ነው። በአንድ ሀገር የኤሌክትሪክ ኃይል ከሌለ ልማት ሊኖር አይችልም። በሀገራችን ኢትዮጵያ በታዳሽ ኃይል ከ60,000 ሜጋዋት በላይ የኤሌክትሪክ አቅም ከንፋስ፣ ከፀሐይ፣ ከጂኦተርማል ምንጮች የማመንጨት አቅም አላት። በአሁኑ ወቅት በአገሪቱ አጠቃላይ የኃይል ምርት ከ4,300 ሜጋዋት አካባቢ ሲሆን ከነዚህ ውስጥ ጥቂቶቹ አሁንም በግንባታ ሂደት ላይ ያሉ ሲሆን 110 ሚሊዮን ህዝብ ላላት ሀገር በቂ አይሆንም። ሀገራችን ከፍተኛ የኃይል ማመንጨት አቅም ቢኖራትም እየጨመረ ከመጣው የኤሌክትሪክ ፍላጎት የማሟላት አልተቻላትም። የዓለም ባንክ የኃይል ሴክተር ማሻሻያ ፍኖተ ካርታ እንደሚያሳየው 60% የሚሆነው የሀገራችን ህዝብ የኤሌክትሪክ ኃይል የማያገኝ ቢሆንም በሀገራችን 21% የኃይል ብክነት እንዳለ ያመለክታል። በእኔ እምነት እንደዚህ አይነት የዌቢናር መድረኮች የኃይልና የኤነርጂ አገልግሎቶችን ወደ ዲጂታል የማሸጋገርና የማስተዋወቅ ጥሩ መድረክ ሆነው ሊያገለግሉ ይችላሉ። ይህን የዲጂታል አገልግሎት በማዘመን ታዳሽ ቴክኖሎጂን በመጠቀም በቢዝነስ ሞዴሎች ውስጥ ፈጠራን በመደገፍ የገቢ ምንጮችን በማጠናከር በዲጂታል በማዘመን የኤሌክትሪክ አገልግሎት ተጠቃሚውን ፍላጎት ያማከለ ማድረግ ታማኝና የደንበኛ ተኮር አገልግሎት መስጠት አስፈላጊ ነው። እንደ አርቲፊሻል ኢንተለጀንስ፣ ማሽን ለርኒንግ፣ ዳታ አናሊቲክስ እና አድቫንስድ ቴክኖሎጂዎችን የተሻለ የቢዝነስ ሞዴሎች ፈጠራዎችን በመጠቀም ደንበኛው የኤሌክትሪክ ፍጆታ ውጤታማነት እንዲያሳድግና በሂደቱ ውስጥ እሴት እንዲጨምር የሚያስችል አዳዲስ መፍትሄዎችና የንግድ ሞዴሎች እንዲያዘጋጅ ያስችለዋል። ዲጂታል ቴክኖሎጂ መጠቀማችን ጥገና በሚያስፈልጋቸው ጊዜ ችግሮች ከመከሰታቸው በፊት እንዲስተካከል የሚያስችልና ብልሽት ከማጋጠማቸውም አፋጣኝ መፍትሄ እንዲያገኙ ያስችላል። በሀገራችን ዲጂታል ቴክኖሎጂ አገልግሎትን በመንግስትና በግል ዘርፉ በማዳረስ በአጠቃላይ የህዝቡን ህይወት የማሻሻል የዘርፉ ሙያተኞችና ማህበራት የሚጠበቅባቸው ሚና መጫወት ይኖርባቸዋል። በአጠቃላይ የኤነርጂ ዘርፉን በመጠቀም ውጤታማና አዳዲስ ስልቶችን በመቀየስ የዜጎቻችን ተጠቃሚነት ማረጋገጥ የሚያስችሉ የዲጂታል ቴክኖሎጂና የፈጠራ አቅምን በመገንባት ረገድ ሚኒስቴር መስሪያ ቤታችን የሚያደርገውን ድጋፍ አጠናክሮ ይቀጥላል። በመጨረሻም እንደዚህ ያሉ የዌቢናር ውይይቶችና ፕላትፎርሞች የመማማሪያ መድረክ ከመሆን አልፈው ምርጥ ሐሳቦች፣ ምርጥ ተሞክሮች እንዲሁም አዳዲስ ቴክኖሎጂ የሚተዋወቁበት ይሆናሉ ብዬ ተስፋ አደርጋለሁ። ውይይቱም መጀመሩን አበስራለሁ። አመሰግናለሁ። እንደምን ዋላችሁ፣ እንደምን አረፈዳችሁ፣ እንደምን አደራችሁ ብዬ ብጀምር ትክክለኛ ይመስለኛል። ምክንያቱም በዛሬው ዕለት የተሰበሰብነው ከሁሉም የዓለም ክፍሎች ነው። ከምዕራብ ከካሊፎርኒያ ጀምሮ እስከ ምስራቅ እስከ አውስትራሊያ ድረስ ባለው የኢትዮጵያ ጉዳይ የኔ ጉዳይ የምትሉና ኤክስፐርቶች የሆናችሁ በሙሉ ስለተሰበሰባችሁ ነው እንደዛ ያልኩት። ሄኖክ አሰፋ እባላለሁ። የፕሪሳይስ የአማካሪ ድርጅት ስራ አስኪያጅ ነኝ።
ፕሪሳይስ እንግዲህ በኤነርጂ ሴክተር በአግሪካልቸር እና በፖሊሲ ኤሪያዎች ላይ ሰፊ ስራ እየሰራ 15 ዓመት ያስቆጠረ ድርጅት ነው። በዛሬው ዕለት እንግዲህ የተገናኘ ነው የዲጂታል ኢትዮጵያ ዌቢናር ሲሪስ በማስመልከት ነው። የተከበሩ ዶክተር ባይሳ የመክፈቻ ንግግር ስላደረጉልን በጣም አመሰግናለሁ። የዋናው ቁም ነገር ያስያዘን ይመስለኛል። ዛሬ የምናደርገው ውይይት እንግዲህ ዲጂታል ኢትዮጵያ ዌቢናር ዋና ዓላማው በዓለም ዙሪያ ያሉ ኤክስፐርቶችን በመሰብሰብ በተለይ ደግሞ ዲጂታይዜሽን የኢትዮጵያ ኢኮኖሚ ልማት ላይ ሊኖረው የሚችለውን እንድምታ፣ ስራ ፈጠራን፣ የግሉን የክፍለ ኢኮኖሚ ማሳደግ ላይ ያለውን እንድምታ የማሳደግ ሀሳቦችን የማቀረብና ሀሳቦች ላይም ደግሞ ስራ የመስራት ዓላማ ይኖረዋል ማለት ነው። በዛሬው ዕለት የምንነጋገረው ዲጂታል ቴክኖሎጂ ኢን ዘ ፓወር ኤንድ ኤነርጂ ሴክተር በሚል ቶፒክ ላይ ይሆናል ማለት ነው። እንግዲህ ኃይል ምን ማለት ነው? ክቡር ዶክተር ባይሳ አሁን እንዳሉት ያለ ኤሌክትሪክ ኃይል የኢኮኖሚ ልማት አይታሰብም ብለዋል። አይታሰብም። ምናልባት የዓለም የኢኮኖሚ ልማት ተመለከትነው እንደሆነ ከጋርዮሽ ስርዓት ጀምሮ እስከ 18ኛው ክፍለ ዘመን ብዙ ለውጥ ሳያሳይ ቆይቶ በእንግሊዝ ሀገር በተጀመረው ኢንዱስትሪ ሬቮሉሽን ጀምሮ ሀብት መፈጠር የጀመረው መጀመሪያ ስቲም ኢንጂንን ተጠቅሞ ወይም የእንፋሎትን ኃይል ተጠቅሞ የሰው ልጅ የተለያዩ ኤሌክትሪክ ኃይልን፣ የኒውክሌር ኃይል እነዚህን እየፈጠረ ኢንዱስትሪን ማልማት በቻለበት ዘመን ነው እንግዲህ እና ዋናው ነገር አሁን በኮምፒውተራችሁ ላይ የምታዩትን ግራፍ ተመለከቱ። የኢኮኖሚ ልማት እና የኃይል ማመንጨት ወይም የኃይል አቅርቦት በጣም የተያያዘ ግንኙነት ያላቸው ናቸው። ያ ማለት የኢኮኖሚ ልማት ያለ ኃይል የኤሌክትሪክ ኃይል አይታሰብም ማለት ነው። ከተመለከታችሁ ኢትዮጵያ በቢጫ ሰርክል የተደረገችው ናት። የኤክስ አክሲሱ ላይ ከተመለከታችሁ የነፍስ ወከፍ ገቢን ያመላክታል በዓለም ዙሪያ ያሉ። የዋይ አክሲሱን ወደ ላይ ከተመለከታችሁ ደግሞ የኃይል አቅርቦትን ይመለከታል እና ያለንበትን ደረጃ ያሳያል። አገራቱ በነፍስ ወከፍ የሚያገኙት ሀብት እየጨመረ በሄደ ቁጥር በዚህኛው በኩል ደግሞ የምታዩት የኃይል አቅርቦታቸው እየጨመረ ነው። እነዚህ በጣም የተያያዘ ኦልሞስት ዋን ቱ ዋን የሆነ ሪሌሽንሺፕን ያላቸው። ለዚህም ነው ዶክተር ባይሳ ያሉት የኢኮኖሚ ልማት ያለ ኃይል ማመንጨት ወይም ኤሌክትሪክ ኃይል ማመንጨት አይታሰብም ያሉት። ብዙ ነገሮችን በዛሬ ዕለት እንወያያለን፣ ግን እንደው አንድ ስቴፕ ወደ መሬት ብናወርደው የኢትዮጵያ ሕዝብ የኢትዮጵያ ኃይል የማመንጨት አቅም አሁን አፍሪካ ከሰሃራ በታች አፍሪካ ካሉት ሀገራት ውስጥ ሁለተኛው ነው ተብሎ የሚታወቅ ቢሆንም ህዝቡ ጋር ግን እስካሁን አልደረሰም። ክቡር ዶክተር ባይሳ 60% ደርሷል ብለዋል። ይሄ እንግዲህ ከቨሬጁን ነው የሚያመላክተው። በየቤቱ የተመለከትን እንደሆነ ግን አብዛኛው ሰው ኃይል አቅም የለውም። አብዛኛው ሰው ደግሞ የሚያገኘውም ራሱ የመቆራረጥና የኃይል ብክነት ስለሚያጋጥመው ዘመናዊ የሆነ ኑሮ መኖር አልቻለም። ይሄ ወደ መሬት የበለጠ ስናወርደው ምን ማለት ነው? በሚሊዮን የሚቆጠሩ ወገኖቻችን የኃይል አቅም ስለሌላቸው ልጆቻቸው ፀሐይ ስትጠልቅ አብረው መተኛት አለባቸው። የቤት ስራ መስራት አይችሉም። በደንብ መማር አይችሉም። ያልተማረ ኃይል ደግሞ አገር እንደማያሳድግ እናውቃለን። ወደ 3/4 የሚሆነው ህዝባችን ግብርና ላይ በተለይ አነስተኛ ግብርና ላይ ተሰማርቶ ነው የሚኖረው። አካባቢ ያለውን ወንዝ ጠልፎ በመስኖ እንዳያለማ የኃይል እጥረት አለው። የዲዝል ጀነሬተር እንደምታውቁት በካይ ከመሆኑም በላይ በጣም ኤክስፔንሲቭ ነው። ይሄ ችግር አለበት። ወተት አልቦ ለገበያ እንዳያቀርብ ማቀዝቀዣ ስለሌለው ገበያ ማድረስ አይችልም። ስለዚህ ከብቶቹን ዝርያቸውን የማሻሻል እና የወተት ማምረት ሂደቱን የመጨመር ስራ መስራት አይችልም። የዶሮ ሀብት ልማት እና አልማ ቢሉ እንደዚሁ ነው። ጫጩቶቹ ሙቀት ሲያጡ ይሞታሉ እና በጣም ብዙ በሚሊዮን የሚቆጠር የኢትዮጵያ ህዝብ ኃይል ስለማያገኝ ህይወቱን ማሻሻል አልቻለም ማለት ነው። ስለዚህ ይሄን ካልኩኝ ዲጂታይዜሽን ይሄንን በጣም ኢምፖርታንት የሆነ ኤሌክትሪክ ኃይል ማመንጨት ስራ ለኢትዮጵያ ለማሳካት ምን እንድምታ አለው? ምን ጥቅም አለው? ወይስ ምን ፋይዳ ሊፈጥርልን ይችላል? ዲጂታይዜሽን ማለት እንዲያው ዝም ብለን እንዳንዘለው ዜሮስ ኤንድ ዋንስ ስንል ሶፍትዌር ስንል በዚህ ፊዚካል ያሉ ነገሮችን ወይንም የስራ ሂደቶችን ፕሮሰሶችን
በዜሮዎች እና በዋን በፊዚክ በሶፍትዌር ተጠቅመን ዲጂታይዝ የማድረግ ሂደት ነው። ያ አሁን ለምሳሌ እኔ የምናገረውን ድምፅ ማቀርበውን ሀሳቦች ከካሊፎርኒያ እስከ አውስትራሊያ ያለው ታዳሚ ሊያዳምጠኝ የቻለው የኔ ድምፅ ወደ ዲጂታይዜሽን በዜሮ እና በዋን ተቀይሮ በኮምፒውተር ውስጥ አልፎ በኢንተርኔት አልፎ በዛኛው በኩል ደግሞ እንደገና ዲኮድ ሆኖ ወደ ድምፅ ሆኖ ስለሚቀርብ ነው እና የኛን የንግግር የሀሳብ ልውውጥ ሂደት በዲስታንስ ሳያግተው እንድንነጋገር የፈቀደልን ይሄ ዲጂታይዜሽን ስርዓት ነው ማለት ነው። ዲጂታይዜሽን በአሁኑ ሰዓት አራተኛው የኢንዱስትሪ ሬቮሉሽንን እየመራ ይገኛል ማለት ነው። ዛሬው ጥያቄ ዋናው ጥያቄ ይሄ ሂደት ኃይል ማመንጨትና ኃይል የኢትዮጵያ ሕዝብ የማዳረስ ሂደት ላይ ምን ጥቅም ሊፈጥርልን ይችላል? ምን አይነት ሀሳቦች አሉ? በፖሊሲ ደረጃ ወይም መሬት ላይ የወረዱ መደረግ ያለባቸው ኢንቨስትመንት መደረግ ያለባቸው ሀሳቦች ምንድናቸው የሚሉትን ለመዳሰስ ነው ማለት ነው። ምናልባት አሁን ወደ ፓነሊስቶቼ ቢሄድ በጣም ጥሩ ፓነሊስቶችን ያሉን አቶ ህዝቅያስ ዱፌራ እንደ ስፔሻል አድቫይዘር ሆኖ ለኢትዮጵያ መንግስት ይሰራሉ። እሳቸው የኢትዮጵያ መንግስት የኃይል ስትራቴጂ እና ፖሊሲ ላይ ሰፊ ስራ የሰሩ ናቸው። ቀጥሎ ኢንጂነር ሰይፉ በቀለ ከአውስትራሊያ ሞት መክዶናልድ የሚባል ዓለም አቀፍ ድርጅት ላይ የግሎባል ዊንድ ኤነርጂ ሊደር ናቸው። እሳቸውም አሉን። አቶ ሰለሞን ተድላ ከካሊፎርኒያ ናቸው። በአሁኑ ሰዓት በኢትዮጵያ ውስጥ ኦልሬዲ ገብተው አንድ ተቋም አቋቁመው የሶላር ፓወር ላይ በተለይ ሰፊ ስራ መስራት የጀመሩ አንተርፕረነር ናቸው። የቴክኖሎጂ ባለሙያ ናቸው። አራተኛ ደግሞ በኃይሉ አሰፋ አገን ከካሊፎርኒያ በአሁኑ ሰዓት ለረጅም ጊዜ በመመላለስ ኢትዮጵያ ውስጥ ስራ እየሰሩ ያሉ ሶላር እና ዊንድ ኤነርጂ ላይ በጣም ረጅም ሰፊ ጥልቅ የሆነ ልምድ ያላቸው እውቀት ያላቸው ኢትዮጵያዊ ናቸው። በጣም አመሰግናለሁ ጀንትልመን ጆይን ስላደረጋችሁኝ። እንግዲህ ባለፈው እንዳወራ ነው የምናወራው ቶፒክ በጣም ቴክኒካል ስለሆነ ብዙ አትጨናነቁ። መቀላቀል ካስፈልገ እንግሊዝኛ በተቻለ መጠን በአማርኛ ለማውራት እንሞክር። መቀላቀሉ ግን ብዙ አይከብድም ለማለት ወዳለኝ። አቶ ህዝቅያስ ጆይን አድርገውናል። እሺ አቶ ህዝቅያስን እያየው አይደለም። ስለዚህ ከሰይፉ ልጀምር። ከምስራቅ ልጀምርና ወደ ምዕራብ እጓዛለሁ ማለት ነው። አቶ ሰይፉ ኢንጂነር ሰይፉ ልበል። በተለይ ደግሞ ትራንስሚሽን ላይ ሰፊ የስራ ልምድና እውቀት ያሉት ነው። እንዲያው አጠር አድርጌ አንድ ጥያቄ በወረወር 5 ደቂቃ ውስጥ መልስ ቢሰጡኝና ከኦዲየንሱ ጋር በኋላ ስለምናወራ ሰፋ አድርገን አጠር ብለን ለመግቢያ ያህል ዲጂታይዜሽን ትራንስሚሽን ላይ አሁን ሚኒስትሩም እንዳሉት ሰፊ ችግር አለ። የብክነት ጉዳይ አለ። እስከ 20% የሚደርሰው በጣም ብዙ ኤነርጂ ለማመንጨት ብዙ ገንዘብ ወጥቷል። የኢትዮጵያ ሀብት ፈሶበታል። ግን 20% ያህሉ ምናልባት 1-2 የሚያክሉ ትልልቅ ግድቦች የሚያመነጩትን ያህል ፓወር በብክነት እየተጎዳን ያለ ነውና ትራንስሚሽን ላይ ዲጂታይዜሽን ምን አይነት እንድምታ ሊኖረው ይችላል? ዲጂታይዜሽን በመጠቀም ምን አይነት ሀሳቦች ይኖራሉ የኢትዮጵያን ችግሮች ለመፍታት የሚለውን ጥያቄ ልወርውር። ወደ እርሱ አስተላልፋለሁ። በጣም አመሰግናለሁ ሄኖክ። መቼስ ይሄ ዲጂታል ቴክኖሎጂ ለኢነርጂ ኤንድ ፓወር ሴክተር በጣም አስፈላጊ ነገር ነው። በእርግጥ ይሄንን አውርደን በሀገራችን ነው ማየት ያለብን። በሀገራችን ምንድን ነው ልናገኝ የምንችለው? ምን ሊሆን ይችላል? ምክንያቱም ይሄ ዲጂታል ቴክኖሎጂ እዚህ በውጭ ባለው በምናይበት ጊዜ የሄደበት መንገድ ወይንም ያለበት ሁኔታ አሁን በተለይ በክላይሜት ቼንጅ ባለው ሁኔታ እሱን ለመቅረፍ የሚደረጉ ጥረቶች አሉ። በእኛ ሀገር በምንሄድበት ጊዜ በእርግጥ ያለን ኤሌክትሪክ ፍጆታ በጣም አነስ ያለ ነው። ይሄንን ግን አሁን እየገነባን ያለነው የሪኒዌብል ኢነርጂን በምንመለከትበት ጊዜ በሃይድሮ ኤሌክትሪክ፣ በዊንድ፣ በሶላር፣ በባዮ አስወላስ ጂኦተርማል ትልቅ ፖቴንሻል አለን።
ያለንን ባዶውን ራሱ የምንገነባበት በሪኒዌብል ኢነርጂ ነው። ይህንን ግን በምንሄድበት ጊዜ የትኛው ላይ ማተኮር አለብን? የዲጂታል ቴክኖሎጂ የትኛው ላይ ነው የሚረዳን የሚለው ነው። በአንድ ጊዜ ያየሁትኝ ምንድን ነው የህዳሴን ግድብ አሁን አለ። የህዳሴ ግድብ ለማሰራጨት ትራንስሚሽን ለማድረግ ወደ 17000 ኪሎ ሜትር ይዘረጋል። ይሄ 17000 ኪሎ ሜትር ብቻ አይበቃም። በተለያየ አገሮች ጎረቤት ሀገሮች ለማከፋፈል አስበናል። ያ ብዙ ትራንስሚሽን ላይኖች ያስፈልጉናል። በዛ ላይ ደግሞ ዊንድ ኢነርጂ በምናደርግበት ጊዜ ዊንድ ተርባይን is sticking out of the ground. so እነዚህ ነገሮች እንዴት ነው እንትን የምንላቸው ልናደርስ የምንችለው? በዛ ላይ ሰፊ የሆነ እንትን ነው ኦፍ ግሪድ የሆነ ዲስትሪቢዩሽን ማድረግ ይኖርብናል። ይሄ እነዚህ አሁን ያልኳቸው 17000 ኪሎ ሜትር የኢትዮጵያን መልክዓ ምድር በምናይበት ቶፖግራፊ በምናይበት ጊዜ በጣም የተለያየ ነው ያለው። እነዚህ ነገሮች ደግሞ በምን ላይ ኤክስፖዝድ ሆነዋል? ብዙ ጊዜ እኔ ከሰራሁበት እንትን ለነፋስም ኤክስፖዝድ ሆነዋል። አንደኛው ኤክስፖዝድ ካደረጋቸው እንትኖች ተንደር ስቶርም አለ፣ ማለትም መብረቅ ያዘለ ነፋስ አለ። ይሄ በጣም ኢምፖርታንት የሆነ እንትን ነው። እንደሚባለው ኃይለኛ ነፋስ ሁሉ ለአሜሪካኖች ያለው የሚፈጠረው ከኢትዮጵያ ነው የሚነሳው የሚልም ቲዮሪ አለ። ኤኒዌይስ ቴንደር ስቶርም is increasing in Africa። ይሄ ደግሞ ለኛ አሳሳቢ ነው። ያለን ትራንስሚሽን ላይን ምንድነው የሚያስፈልገው? ኮንስትራክሽን ላይ ያለ ሞኒተሪንግ ያስፈልገናል። በዛ ላይ ደግሞ ሜንቴናንስ አለ። ፊዚካሊ እየሄድን እያንዳንዱን እንይ ብንል የማይሆን በጣም ብዙ ወጪ ነው እንትን የምንለው። ስለዚህ ዲጂታል ቴክኖሎጂ ያስፈልገናል ማለት ነው። እነዚህን ጤንነታቸውን ለማወቅ ሪላያቢሊቲያቸውን ለመጨመር የኤሌክትሪክ አቅርቦታችንን ዲጂታል ቴክኖሎጂ ያስፈልገናል። ዲጂታል ቴክኖሎጂ የተለያየ መንገድ ሊቀርብ ይችላል። ብሎክቼን አለ፣ ኒውሮ ኔትወርክስ ኦር አርቲፊሻል ኢንቴሊጀንስ ልናመጣ እንችላለን። ቢግ ዳታ አናሊቲክስ ሊሆን ይችላል። በተለያዩ መንገዶች ወይንም ደግሞ በተለያዩ ሆም ግሮን የሆኑ በአይቲዎች ወይንም በዩኒቨርሲቲዎች ሪሰርች ሊሰሩ ይችላሉ። እነዚህ ነገሮች ግን ዳታዎች ያስፈልጉናል። ሪሰርቾች ማድረግ አለብን። ለራሳችን በሚጠቅም ሁኔታ እነዚህን ማከናወን አለብን። when we do that then ያን ጊዜ ነው ለሚያስፈልገንን እንትን ልንል የምንችለው ልናሟላ የምንችለው። እና በዲጂታል እንትን በምናደርግበት ጊዜ በአሁን ጊዜ ኢን ፕራክቲስ የተለያዩ እዚህ የሚደረጉ እንትኖች አሉ። ስማርት ሜትርስ is one of them እንትን የሚጠቀሙበት እንትን አለ። ግን እዛ ውስጥ ከመሄዳችን በፊት እኛ ራሳችን ብዙ ኢንቨስት ማድረግ ያለብን ባትሪ ስቶሬጅ ኤንድ ዲስትሪቢዩሽን ላይ ማተኮር ያለብን ይመስለኛል። ብዙ ጊዜ እንትን ላለ ማለት እዚህ ላይ ይበቃኛል። Engineer Bahailu Asafa. I am the founder and also CEO of Terra Global Energy and ASC Engineering. I reside in Northern California, in Oakland, California. I'd like to thank Ato Ilikal. He has been very instrumental to put these things together. So I was very glad to be part of this event. My presentation will be in English and then the discussion will be in Amharic. So first of all, we have to define the concept of the, and I like to put this because of my experience working in Ethiopia, building the Debre Birhan wind farm, performing feasibility study. So I'm bringing you a realistic approach of this, and also doing solar. And the other thing is, where does this technology go in the short term and also in the long term? And the most important things in any project is the implementation of policy. What is the policy in Ethiopia to really take this technology to the next level? So I'd like to
give a briefing on that, and then we can discuss more in detail about the digital power and energy aspect of this presentation. Essentially, digitization lets wind farm operators optimize maintenance strategies, improve turbine reliability and availability, and increase annual energy production. In all this thing, the most important thing is how do we produce more power? Meaning more energy, not power. Because energy is power times time. So the more you use, the more energy you produce, the more Ethiopia can provide power to its customers. So that's a very essential thing. And in addition, it improves operation and maintenance and reliability. The digital model increases annual energy production if we perform the things right. What is digitization in power system? Digitization is defined as the energy system as the process of implementing and operating a set of assets, meaning instruments, by monitoring, transferring, and analyzing data which have been generated by one of the actors in the energy distribution system, meaning this wind energy, hydro energy, solar energy, geothermal energy, and also waste to energy systems. So it applies to all energy systems, not particular to wind energy only. So digital data. Digital means in electrical engineering, you have an analog signal that has to be converted to a digital signal in bits. And then finally that goes through the computer system to a software, and finally you get results. Like Henok said, you take the voice and you convert that voice into digital, and then you can really, depending on the bit size, you can build a very fine-tuned sound system. So that's how it's done in that. Digital data handling and digital communication is also a very important thing, are not new to the operation and management of a distribution grids. Distribution system operators run SCADA system and computer system in control centers and substations, automation with intelligent electronic devices, at least in the medium voltage, which is from 600 to 69,000 volts. In the United States, I don't know what in Ethiopia is common, and substation communication to their control center through remote terminals, units with various communication means and digital technologies. So what is a SCADA system in the wind turbines? SCADA data-based condition monitoring system use data already being collected in the wind turbine controller and is a cost-effective way to monitor for early warning and performance issues. These are very important things. So that's what the digital gives you. You can basically be at the GERD station, but your control could be in Addis Ababa. So your communication digitally would improve the performance of the production of power, in this case in GERD, or in the other case at wind farms in different places in Ethiopia. So digitization is the use of digital technologies to change the business model and provide new revenue and value producing opportunities. It is the process of moving to a digital business. So this is basically, in short, what the digital world looks like. So what is this technology in the short term? What is its advantages? And also in the long terms. In the short term, it's efficient operation of industrial facilities, efficient image acquisition and transfer of videographic images in the equipments like a CT, computer tomography machines, in MRI, in radiographic X-rays and other systems, and energy generation and distribution facilities also use this. And in the long term,
government usage to facilitate remote operation. In Ethiopia right now, as the minister said, 60% power availability is present at this time. This is very, very low number for the population we have. We have to do more work on that by doing what's called off-grid power generation. So you can basically localize, but network to the various locations, could be Addis Ababa and other places, so that the power generation could be maximized. And then also the private sector business developments to operate beyond the capital city of Addis Ababa, moving other cities, so engaging them and to be part of that, that will make also a major difference. The other one is spread out localized power generation in a mini grid application. Right now, when you see Addis Ababa, what do you see? You see a number of buildings, probably thousands of buildings. That is for me, it's a power station. The rooftop is a place where you can basically put a PV modules and generate electricity. And what you see at the first floor, a number of generators, which, as Henok said, the price is very expensive. Okay, it uses fuel. The cost of fuel, the dollar Ethiopia needs to bring all those fuels. So those things can be reduced. So I think the government has to focus on that. And I think we, the diasporas and also Ethiopian experts in Ethiopia, should be given the opportunity to exploit that, to make a difference to the country. And also, as you go to other major cities, you have a number of buildings. At the same time, also here, there are offices, you have the parking garages. We can use parking garages to basically generate power. Residential houses, we can generate power. In the residential, roughly about 10 kilowatt to 20 kilowatt could be generated. In the commercial buildings, we can be generated between 50 to 100 kilowatts. And then other sectors, we can generate that much. And then you have also the bigger ones where the megawatts basically needs plots. Those could be an integrated solution to Ethiopia's future problem. So I see a tremendous, tremendous opportunity for Ethiopia. But what puts it together is policy. We have to have a policy that is friendly to investment. Right now, I have been working with wind project almost 8 years, completing feasibility studies. We cannot see ourselves in this fight, but we have to change. The opportunities are there. And I can tell you that in the United States, nowadays, every house is having solar. The government makes investments. So basically, in a short, this digitized world, okay, for example, in this case, using solar energy, basically in solar energy, the companies are the ones who are very active in selling power to individuals. Let's say to myself, they come to me, they say, Mr. Safa, we can provide you power. And I say, okay. And then we sign contract. Basically from there, they take it all the way. So basically getting the permitting from the municipalities, and then finally generating bringing the units, the PV modules, the combiners, the inverters, and also the meters, the smart meters, and then finally connect to the grid. Because sometimes at night we can generate. We don't use a lot of electricity, and also during the daytime we will be able to sell power back to the utility. So now Ethiopia's power problem could be conceived that we can resolve this kind of issues as we move forward. In the long term, I see. ይቅርታ ኢንጂነር በኃይሉ ይቅርታ ላቋርጥ እንኳን አልፈልግም። በጣም ደስ የሚል ፕሬዘንቴሽን ላይ ስለሆንክ፣ ግን ኮንቨርሴሽኑን ከሌሎችም ጋር ለመግፋት ጊዜ እንዳያልቅብን እባክህ ራፓፕ አድርገውና የፖሊሲ ሚሹ ስላነሳ ወደ አቶ ህዝቅያስ መሄድ ስለፈለኩኝ በቂ ጊዜ ስለሚኖረኝ I think it's enough at this time እና I think ለሚቀጥለው ተናጋሪ እድሉን እንሰጣለን።
ቴንክ ዩ በጣም አመሰግናለሁ። እንግዲህ በጣም እድለኞች ነን እንደዚህ አይነት ሰፊ ኤክስፒሪየንስ ያላቸው ኢትዮጵያውያኖች በዓለም ዙሪያ መኖራቸው። ያነሳቸው በጣም ጥሩ ጥሩ ሀሳቦችን ያሉት መሬት ላይ መውረድ የሚችሉ እኛም ሁላችንም ፓወር ገዢ እና ተጠቃሚ ብቻ ሳይሆን አምርተንም ወደ ግሪዱ ማስገባት ወይም ወደ ፑሉ ማስገባት እንደምንችል ይሄ ሁሉ የምናውቀው ነገር ነው። ግን ወደ መሬት ለማውረድ እና ለማስገባት የፖሊሲ ኢንቫይሮንመንት የስትራቴጂ ኢንቫይሮንመንት በጣም ክሪቲካል ነው። የኢትዮጵያ መንግስት ደግሞ ይሄ አልጠፋውም። ባለፉት ሰቨራል ይርስ ብዙ ስራዎች እና ብዙ እንቅስቃሴዎች ሲያካሄድ ነበረ። በአሁኑ ሰዓት ሌላ ደግሞ ኢንጂነር መቼም ኢንጂነር በኢንጂነር ሆነናል። ኢንጂነር ህዝቅያስ እንደ ኢትዮጵያ መንግስት ከፍተኛ አማካሪ በመሆን ብዙ የኤነርጂ ስትራቴጂ እና ፖሊሲ ዶክመንቶች ላይ አብረው ውለዋል እና ይህንን የኤነርጂ የኃይል አቅርቦት ስርዓት ለማስፋፋት እና አሁን የምንመኝለትን ውጤቶችን ለማምጣት የታሰቡ ነገሮች አሉ። ለምሳሌ የናሽናል ኤሌክትሪፊኬሽን ፕላን ይባላል። አንደኛው ነበር፣ አሁን ደግሞ ሁለተኛው ተፈጥሯል እና ቦት ግሪድ እና ኦፍ ግሪድ ላይ በጣም ሰፊ ስራዎች እየተሰሩ እንደሆነ እናውቃለን። የኢትዮጵያ መንግስት ምን ለመፈጸም ነው? አሁን አላማው ምንድን ነው? ኤነርጂ ሴክተር ላይ ከዲጂታይዜሽን አንጻር ደግሞ ምን ይታያቸዋል? ምን አይነት ሀሳቦችን ይዛችሁ ወደ ስራ ገብታችኋል ብዬ እንደ መነሻ ለወርውርና ጠለቅ ብለህ ገለጻ ብታደርግልን አቶ ህዝቅያስ። ህዝቅያስ ዱፌራ እባላለሁ። የመንግስት አማካሪ ነኝ። ስፔሲፊክሊ በኤነርጂ ሴክተር በኢሪጌሽን እና አንዳንድ አዳዲስ ፖሊሲዎች በሃይድሮጅን አካባቢ ላይ እሰራለሁ እና ከተለያዩ ሚኒስትሪዎች ጋር እሰራለሁ። በት ሜይንሊ ኦን ኤነርጂ ሳይድ። ኢንጂነር በኃይሉ በጣም በዲቴል ቴክኖሎጂዎቹ እና ያሉትን ኦፖርቹኒቲዎች በትክክል አስቀምጦታል። ግን ከፖሊሲ አንጻር ምን ይመስላል እና እንዴት ነው እየሄድን ያለ ነው? አውትሉኩ ምን ይመስላል? ስፔሲፊክሊ ያው አንደኛው ሜጀር ፋውንዴሽን ኦፍ ዲቨሎፕመንት የምንለው ዩኒቨርሳል ኤሌክትሪሲቲ አክሰስ ነው። ዩኒቨርሳል ኤነርጂ አክሰስ ነው። ሰው ሁሉ የክሊን ኤነርጂ ወይም ደግሞ የኤሌክትሪሲቲ ተጠቃሚ እንዲሆን እና በዛ ደረጃ ላይ ናሽናል ፕሮግራም ወጥቷል። ናሽናል ኤሌክትሪፊኬሽን ፕሮግራም የሚባል እሱ ላይ እንዴት ከፋፍለነዋል? I'm going to speak in English because some of the terms are very difficult በአማርኛ ለእንትን ለማለት። so ፖሊሲው ሁለት ነገሮችን አስቀምጠዋል። it's all evidence based የሆነ ፖሊሲ ነው። ምን አደረገን? መጀመሪያ we studied the entire infrastructure of the country። የቱ ጋ ነው ጀነሬሽን አሴትስ ያሉት? substations, medium voltage lines, transmission lines, and then we overlaid the population. So population relative to those infrastructure የት ነው የሚኖረው? ምክንያቱም ፖሊሲው ፕላኑ ምን መሆን አለበት? በሊስት cost is really the driver of pretty much everything። ስለዚህ በሊስት ኮስት እንዴት ነው ህዝቡን ኮኔክት ማድረግ የምንችለው የሚለው ጥናት ተሰራ። ያ ጥናት ከተሰራ በኋላ ለሶስት ከፋፈል ነው። densification የሚባላል። densification is people who live within 1 kilometer from the medium voltage line. So if the population that lives, that within that distance, እንትን ኮኔክት ይደረጋል ማለት ነው በግሪድ። meaning it's just medium voltage line አለ፣ ላይኑን ብቻ ድሮፕ አድርጎ ከዛ ኮሚኒቲን ኮኔክት ማድረግ ነው። እሱ ላይ ወደ 4.5 ሚሊዮን ሃውስሆልዶች አሉ። so it's a huge opportunity እና ያንን መግፋት አለብን ማለት ነው። the second one intensification ይባላል። it's for people or for communities who live between 1 kilometer and 2.5 kilometers from the medium voltage line እና እያንዳንዳቸው ኮስት አላቸው። densification is about $220 per connection. intensification is about 600 or so. ከዛ ከ2.5 ኪሎ ሜትር ውጭ ያሉት population which is 35% of the population እሱ grid extension ብለን አስቀምጠናል። something that costs more than $1,000 per connection. And so in terms of priority, densification አንደኛ ነው። intensification ይቀጥላል፣ ከዛ grid extension ማለት ነው። so this is the grid side plan ይሄ ነው። እና off gridን ምን አደረግን? okay off gridን ከfurther away እንጀምር grid ከማይደርስበት። ምክንያቱም off grid intervention አድርገን ግሪዱ ከደረሰ obsolete ይሆናል ማለት ነው ግሪዱ እና there's a potential
use, bad use of investment, which we don't want to do. እና ምን አደረግን? ኦፍ ግሪድን ለሶስት ከፋፈል ነው። አንደኛው ሚኒ ግሪድ ነው። ሁለተኛው ስታንድ አሎን solar systems, which is for institutions, meaning healthcare, education, and so on and so forth. ሶስተኛው ደግሞ solar home systems, sporadically settle ያደርጉ ሰዎችን individual solar home system distribute የማድረግ በዛ ለመድረስ ማለት ነው። እና specifically off grid ላይ ፎከስ አደርጋለሁ ምክንያቱም I think that's one of the areas we're showing a lot of new interventions. Digitization policy እሱ ላይ ነው መጀመሪያ እየጀመርን ያለ ነው። Of course አቶ ደመቀ ፎርሙ ላይ እንዳለ ሰምቻለሁ። እሱ በጣም ብዙ ነገር ይናገራል። EU ላይ ያለውን digitization from smart metering to ERP systems, operational የኢዩን ኦፕሬሽን ዲጂታይዝ የማድረግ ስራ በጣም ትልልቅ ስራዎች እየሰሩ ነው። እሱን ለሱ ተዋለው። እኔ ጀስት ኦፍ ግሪድ ላይ ፎከስ ማድረግ ፈልጋለሁ። እና ኦፍ ግሪድን ለሶስት ከከፈል ነው በኋላ አንድ ናሽናል ኤሌክትሪፊኬሽን ፕሮግራም ስንሰራ ትንሽ ዲቤት ነበር። በተለይ የኦፍ ግሪድን ኮስት በተመለከተ some of our international partners በጣም ኤክስፔንሲቭ ነው፣ ስለዚህ በጣም ትንሽ ነው ኦፍ ግሪድ መስራት የምንችለው ተብሎ ነበር። ከዛ ፓይለት እንስራ የሚል ሀሳብ አመጣንና ፓይለት ሰራን። ፓይለቱን ስንሰራ we were able to achieve a cost per connection of less than 1,000 per connection. Originally 2300 2500 per connection ነበር የተባለው። ስለዚህ እሱን ካረግን በኋላ the entire plan changed ማለት ነው። ወደ 300 አካባቢ ከተሞች ብቻ ነበር አይደንቲፋይ ያደረግነው በሚኒ ግሪድ ለመድረስ። አሁን ግን we're getting close to 3,000, an order of magnitude more ማለት ነው, because cost ወደ በጣም significantly ስለወረደ በተለይ የሶላር እና የኤሌክትሪክ ሲስተም ኮስት እና ሪሶርሱንም እንደዛው አሎኬት አድርገናል። ወደ 70% of our grid resource ወደ ሚኒ ግሪድ ነው አሎኬት የተደረገው። ያ ለምንድን ነው? አንደኛ ፕሮዳክቲቭ ዩዝን ኤኔብል ያደርጋል። ሁለተኛ ሚኒ ግሪድስ አር ፐርማነንት ኢንፍራስትራክቸር። ዲስትሪቢዩሽን ሲስተሙ በግሪድ ኮድ ነው የሚሰራው። ኢትስ ግሪድ ስታንዳርድ። ስለዚህ ግሪድ እንኳን አራይቭ ቢያደርግ all you have to do is just make sure that that mini grid is connected to the grid. ያ አሰት ወርትለስ አይሆንም ማለት ነው። ስለዚህ በዛ ስትራቴጂ እየሄድን ነው እና ሌሎቹ ደግሞ ሶላር ሆም ሲስተም እና ስታንድ አሎን ሲስተምስ ላይ ደግሞ accordingly 15% ኢንቨስትመንት ታስቧል። እና ዲጂታይዜሽን የቱ ጋር ነው የሚመጣው ስንል ናሽናል ኤሌክትሪፊኬሽን ፕሮግራም ስንጀምር አንደኛው ትልቁ ቻሌንጅ የነበረው ዳታ አልነበረንም። ማኑዋሊ ዳታ ኮሌክት ማድረግ ነበረብን። ኤነርጂ ዩሴጅ ዴታ፣ ፓወር ኳሊቲ ዴታ አልነበረንም። ምክንያቱም ዲስ ቲንግስ አንደኛ ቴክኖሎጂውም ያኔ አገስ የድሮ ኢንፍራስትራክቸር ስለነበረ አልነበረም። ሁለተኛ ደግሞ የትራንስፓረንሲ ኢሹ ነበር። በተለይ ኮኔክሽን ላይ አንዱ ኤሪያ እኔ ኮኔክት አልሆንኩም እዚያኛው ኮኔክት ሆነዋል የሚል እንትን ነበር እና ምን አደረግን? as part of our national electrification program off-grid tracking platform የሚል አሁን establish ለማድረግ ጀምረናል። ያ ምንድን ነው የሚያደርገው? እያንዳንዱን ኮኔክሽን on a dashboard ማየት ይችላል እያንዳንዱ ሰው ማለት ነው። that creates transparency። እሱን ብቻ ሳይሆን ምን ያህል ዩዜጅ እንዳለ አሁን ለፕላኒንግ በጣም ኢምፖርታንት ነው። ማኑዋል ሰርቬይ ከመስራት ራሱን actual ዩዜጁን እናገኛለን through this platform and then we plan accordingly. If there is an area that has significant energy usage, significant productive use, then we'll say okay, that's an area we want to plan on doing grid extension. less ደግሞ ዩዜጅ ካለው okay እዚህ ጋር ብዙ productive use ስለሌለ then we should look at maybe doing subsidies, affordability issue ሊኖር ይችላል, so on and so forth. እና ያ platform is a further trove of data is really will help us with planning accordingly the future energy expansion ማለት ነው። እና እሱ አለ። እሱ ብቻ ሳይሆን ደግሞ ይሄ platform also will be able to provide power quality issues,
has heat signatures ለምሳሌ አንድ ኤሪያ በጣም significant voltage drop ካለው አንድ ማለት distribution center ወይ monitoring center ላይ ሆኖ ሰው ማየት ይችላል እና what's causing that እሱን ሁሉ ማየት እንችላለን and eventually intervention ይኖራል ማለት ነው over capacity ከሆነ ያን over capacity ማስተካከል potential power factor issues ካሉ ለምሳሌ I don't want to get too technical here audience who lose እንዳያረገኝ ግን basically እነዚህን technical የሆኑ issues ካሉ whether network ላይ ይሁን generation asset ላይ ይሁን transformer issue ይሁን ያንን አድረስ ማድረግ እንችላለን ማለት ነው እና ወደፊት ምን ማድረግ እንፈልጋለን ይሄን ኤክስፓንድ ማድረግ እንፈልጋለን ወደ ፖሊሲ ወደ ሬጉሌተሪ right እና ይሄ ፕላትፎርም ካለው ለምሳሌ የገባውን ዕቃ register ማድረግ ከቻለ who's the manufacturer how is this brand of systems performing over years what should we think about in terms of plant maintenance prognostic monitoring ይባላል ማለት predict ማድረግ ይቻላል based on the performance of some of these components የወደፊት መቼ ነው ፌል የሚያደርጉት so we can plan for plant maintenance plant obsolescence so on and so forth እና በጣም powerful የሆነ platform ነው once deployed hopefully we can set up a forum like this and we can engage more people to look at it thank you Enoch. Thanks so much Hizkias. I know you have a hard stop at 3:30 p.m. You will leave us at 3:30 so I will try to come back to you with some of the questions እዚህ ያሉትን ጥያቄዎች አንድ ዙር at least መልሰልን እንድትሄድ ጠይቃለሁ ብዙ ጥያቄዎች አሉኝ ግን የሰው ቦታ አላጣበብም I will move to Solomon Tedla is in California at the moment but ኢትዮጵያ ውስጥ ቢዝነስ አቋቁሞ ሰፊ ስራዎች እየሰራ ነው አቶ ሰለሞን በአንተ በኩል ደግሞ ትንሽ ለየት ያለ ሐሳብ ያለው እዚህ ላይ ምንድነው ኤነርጂንም ሆነ የኃይል አቅርቦትን ማስፋፋትም ሆነ ዲጂታላይዜሽንም ለሁለቱም አንድ ዋና መፍትሄ ኢትዮጵያ ውስጥ ማኒፋክቸር ማድረግ ወይም አሰምብል ማድረግ በተለይ ኤሌክትሮኒክ ፕሮዳክትን especially ደግሞ ሶላር ሲስተሞችን ኢትዮጵያ ውስጥ አሰምብል ማድረግ ወይ ማኒፋክቸር ማድረግ አይነተኛና ኢምፖርታንት ኤሌመንት ነው ብለህ ታምናለህ እስቲ እባክህ አስረዳን እሱ ላይ ኮሜንት ለማድረግ እንግዲህ ሀገራችን ያለችበት ኢኮኖሚክ ሲቹዌሽን ሁላችንም እንደምናውቀው በጣም ከባድ ሲቹዌሽን ላይ ያለው ሀገራችን በብዙ ኢኮኖሚክ ሜዠርስ የኢኮኖሚክ ፐርፎርማንሳችን ዝቅተኛ ነው እና አሁን ካለንበት የኢኮኖሚክ ችግር ለመወጣትም ሆነ ዲጂታላይዜሽንንም አድቫንስ አድርገን ሀገራችንን የበለጠ ዴቨሎፕ ለማድረግ ያስፈልጋሉ ብለን ከምናምንበት አንደኛው የዴቨሎፕመንት አቅጣጫ ሎካል ማኒፋክቸሪንግ ነው እና የአብራምባ ቴክኖሎጂስ ኦልሞስት የዛሬ 7 ዓመት ጀምሮ ፎከስ ያደረግንበት እኔም ፐርሰናሊ በቴክኖሎጂ ማኒፋክቸሪንግ ውስጥ ለረጅም ጊዜ ስለሰራሁኝ ያመንኩበት ነገር አገራችን ውስጥ ያለውን ችግር ለመፍታት የግዴታ ያስፈልጋል ብዬ የማምነው ሎካል value creation እና local knowledge እና capacity building ማድረግ ላይ ፎከስ ያስፈልገዋል የሚል እምነት ይዤ ነው ይሄን ፕሮጀክት ከሌሎች ፓርትነሮቻችን ጋር ላንች ያደረግነው እና አሁንም የምናገረው ኮሜንት ካለፉት 6-7 ዓመት ኤክስፒሪየንስ ላይ የተመሰረተ ነው በማኒፋክቸሪንግ ደረጃ እና እንግዲህ በብዙ ቴክኖሎጂ ልንደገፍ የምንችልበት ደረጃ ላይ ያለ ነው በአሁኑ ሰዓት ቴክኖሎጂ በጣም ከፍተኛ የሆነ አድቫንቴጅ የሚሰጠን ፖዚሽን ላይ ያደርሰናል ብዬ አምናለሁ ያንን ዕውቀት ያንን ቴክኖሎጂ ዲጂታላይዝድ የሆነ ፕሮሰስ ተጠቅመን ኮምፒቲቲቭ የሆነ የማኒፋክቸሪንግ ኬፓቢሊቲ መፍጠር እንችላለን የሚል እምነት አለኝ ከኤክስፒሪየንሳችንም እንዳየነው ምንድነው ለምሳሌ በሶላር ሆም ሲስተም ላይ ፎከስ አድርገን ፕሮዳክቱን አሰምብል ማድረግ ሳይሆን ከኮንሰፕት ከዲዛይን አንስተን ከሲሙሌሽን ፕሮዳክቱን ሎካሊ አይፒውን ዲቨሎፕ አድርገን ፕሮዳክቱን ሎካሊ ማኒፋክቸር የሚያስችል
ኬፓቢሊቲ አገራችን ውስጥ ቢልድ ማድረግ ይቻላል የሚል እምነት ኖሮን መጨረሻ ላይ በተግባር አውለነዋል። ቮሊዩም ፕሮዳክሽን ውስጥ አልገባንም፣ ግን አሁን የደረስንበት ደረጃ በእርግጠኝነት የሚያመላክተው ሎካል ፕሮዳክሽን በደንብ ኢኮኖሚካሊ ኮምፒቲቲቭሊ ማድረግ ይቻላል፣ መድረስ ይቻላል። አንደኛ ነገር። ሁለተኛ ነገር ደግሞ አስፈላጊም ነው። ምክንያቱም አሁን የተናገርንባቸው የተለያዩ ነጥቦች አሉ። እነዛን ነጥቦች ኦኬ በተግባር ለማዋል በምንፈልግበት ጊዜ አቅሙ የለንም፣ እውቀቱ የለንም፣ ሳምታይምስ ገንዘቡም የለንም። ኢን ዘ ሎንግ ረን እነዚህን ኢሹዎች በሙሉ ኦቨርካም አድርገን ሰስቴይነብል በሆነ መንገድ ራሳችንን ማቆም የሚያስችል አቅጣጫ መያዝ አለብን። ያን ደግሞ ማድረግ የምንጀምረው ስንጀምር ነው ጉዞውን እና የግዴታ በፓነሉም ላይ ያሉ ሰዎች የሚያውቁት ነገር ነው። ይህንን ፕሮግራም የሚከታተሉ ኦዲየንስ ኢትዮጵያኖችም ሆነ ሌሎች ሰዎች እንዲረዱ የምንፈልገው አብራምባ ኮንቪንሲንግ በሆነ መንገድ ሎካሊ ፕሮዳክቶችን ሰርቶ ከማኑፋክቸሪንግ ሎካል ኮንተንት ከፍ አድርጎ አገራችንን በዲጂታይዜሽን እና ወደፊት በአጠቃላይ ከዲቨሎፕመንት አንጻር ማራመድ የሚያስችል ደረጃ ላይ የሚያስችለው ማኑፋክቸሪንግ ስለሆነ አይ ስትሮንግሊ ሬኮመንድ ለኢትዮጵያ መንግስትን በፖሊሲ ደረጃም ቢሆን ፓርቲኩላር አቴንሽን ተሰጥቶበት የማኑፋክቸሪንግ ሴክተሩን እንዲያጎለምስና ሰፖርት ቢያደርግ። ከዛ ደግሞ ይሄ ደግሞ ለዲጂታይዜሽን በጣም አስፈላጊ ስለሆነ የዲጂታይዜሽን እና የዲቨሎፕመንት ፓቱን የሚያፋጥነው ሎካል ኮንተንት ክሪኤሽን ስለሆነ ይሄ ነገር ይቻላልና ፎከስ አድርገን እዛ ላይ ተባብረን እንድንሰራ ነው እንግዲህ የኔ መልእክት። በጣም አመሰግናለሁ አቶ ሰለሞን። ያው የሚነሳው ጥያቄ የኢኮኖሚክስ ጉዳይ የቴክኖሎጂ ጉዳይ ነው የሚነሳውና በእናንተ በኩል አሁን ምን ያህል ሄዳችሁበታል? እኛ ከእናንተ ጋርም አብረን የምንሰራቸው ጉዳዮች አሉ። ምናልባት ከሚኒስትሪ ኦፍ ዋተር ከነ ህዝቅያስ ጋርም ይሄ በአገር ደረጃ አላማ ነው፣ ምንም ጥያቄ የለውም። የኢትዮጵያ መንግስት ስትራቴጂዎችን በሙሉ ማኒፋክቸሪንግ እና አሰምብሊን ፑሽ ያደርጋሉ። ያው ክፍተቶች ቢኖሩም አልፎ አልፎ በአላማ ደረጃ ግን እዛ ነው ያለ ነው እና እናንተ አሁን በተግባር ያሳያችሁ ለምሳሌ አሴምብሊ ነው ወይ ሎካል ሶርስ ሊደረጉ ይችላሉ የምትሏቸው ምንድን ነው? ለምሳሌ ፒሲቢውን ራሱ ፕሪንት የማድረግ አላማ እንዳላችሁ ስታወሩ ሰምቻለሁ። ያ መደረግ ይችላል ወይ? ኢኮኖሚካሊ ሴንስ ይሰጣል ወይ? ለምሳሌ ኮምፒቲቲቭ መሆን እንችላለን። አብራምባ ቴክኖሎጂስ ፋብሪካ አለን። ፋብሪካችን ባህር ዳር ውስጥ ነው ያለው። ተለቅ ያለ ፋብሪካ ነው። ፋብሪካ ውስጥ የሰርፈስ ማውንት ቴክኖሎጂ ኤስኤምቲ ቶታል ኤንድ ቱ ኤንድ ቦርድ ከዲዛይን አድርገን ኦል ዘ ዌይ ቱ ማኑፋክቸር ፕሪንት ፒሲቢውንም ፕሪንት ማድረግ we have the capability ባህር ዳር ዩኒቨርሲቲ ጋር አብረን እንሰራለን። ፕሪንተር መግዛት እንደማለት ነው። ቴክኖሎጂውን አይፒውን እናውቀዋለን በደንብ። we design the system, we just need to get the PCB printed። እሱንም ፕሪንት የማድረግ ኬፓቢሊቲ ዴቨሎፕ ያደረግን ነው። ግን ዋናው ነጥብ ምንድነው? ሰርፈስ ማውንት ቴክኖሎጂ አለ። ፎር ኤግዛምፕል ትላልቅ ካምፓኒዎች የዛሬ 15-20 ዓመት 1.5-1.6 ሚሊዮን ዶላር የሚያወጣው 1/10 ነው አሁን እና ቴክኖሎጂ has given us the muscle to compete globally እና ቴክኖሎጂ አድቫንቴጅ ለኛ ነው በጣም መስል የሰጠን ከሌሎች ሀገሮች ምርቱን ለመናገር እና ፕሮፐርሊ ከተጠቀምንበት አብራምባ ውስጥ እንዳየነው SMT ያለን we actually make the board, we actually make any board, any electronic board እና መሰረታዊ የሆነ ቴክኖሎጂ ስለሆነ for example assemble ብቻ ሳይሆን we actually make the product። ከዛ ደግሞ ቀጥለን ሎካል ኮንቴንትን ለማሳደግ ለምሳሌ የፕላስቲክ ኬሲንጉን በሚመለከት we design the casing and we localize ለማድረግ ሎካል ኮንቴንቱን ለማሳደግ ከተለያዩ ሎካሊ ከሚንቀሳቀሱ የፕላስቲክ ማኒፋክቸሮች ጋር ለምሳሌ የኬብል ማኒፋክቸሮች ጋር እየተነጋገርን አብዛኛውን የኢምፖርት የምናደርገውን እቃ ዋጋ ሎካላይዝ በማድረግ የኢምፖርት ቫልዩን እስከ 50% በላይ ከፍ ማድረግ እንችላለን ማለት ነው። ያ ምን ማለት ነው? አክሰሲቢሊቲ ለሎካል ማርኬት ፈጠረን ማለት ነው። ዲጂታላይዜሽንን ለማስፋፋት እና ለማራመድ የሚያስችለንን ሁኔታ ፈጠረን ማለት ነውና ይቻላል። አሰምብሊም ቢሆን ዝም ብሎ ይሄ ፊክቲሸስ የሆነ ብሎኖችን መገጣጠም ሳይሆን ከአሰምብሊ ደረጃም ቢሆን ለምሳሌ ፒቪ አሰምብሊ በጣም ይቻላል። 20-25% ቶታል ቫልዩ ሴቪንግ ማድረግ ይቻላል።
ይቻላል። ባትሪም እንደዚሁ ሎካል አሰምብሊ ማለት ሎካል ፓኬጂንግ ማድረግ እንችላለን። አክቹዋል ባትሪውን ባንሰራና there's a lot of opportunities ብዙዎቻችን ኮንሰልተንቶቻችን የውጭ ፈረንጆቻችን አይተውን አያችልም ቻይናን አትችለውም እንደዛ ይሉ ነው የሚፈርጁብን። ኦኬ ግን ቀልጠፍጠፍ ብለን ራሳችንን ማጎልመስና በራሳችን ኮንፊደንት ሆነን በቴክኖሎጂ ማኒፋክቸሪንግ ብዙ ቦታ ልንደርስ እንችላለን የሚል ኤቪደንስ ቤዝድ የሆነ እምነት አለኝ። እንግዲህ ጥያቄዎችም አሉ ኦንላይን መሰለኝ። ጥያቄ ስለመጣ ነው ስለ ባትሪ ቴክኖሎጂ እንዴት ነው የሚል ጥያቄ ነው የመጣውና በእውነቱ እኔ ወደፊት ትልቁ ተስፋዬ ባትሪ ቴክኖሎጂ ላይ ነው። እንደምታውቁት ቴክኖሎጂ ባደገ ቁጥር ዋጋ እየቀነሰ ነው የመጣው። ለምሳሌ የፒቪ ማጁሎቹ ፐር ዋት የዛሬ 10 ዓመት ወደ 4 ብር ነበር። አሁን 25 ሳንቲም ነው የገባው። so that's why the solar አሁን becoming very very competitive። ነገር ግን ወደፊት ሶላር ባትሪ ቴክኖሎጂ ከተሻሻለ አሁን ዋጋው የዛሬ 4-5 ዓመት 800 ፐር ኪሎዋት አወር ነበር። አሁን ፕራይሱ ወደ 120 እየገባ ነው እና አሜሪካን ሀገር አሁን ብዙ ስራዎች ይሰራ። አሁን ለምሳሌ ቴስላ ፕሮዲዩስ ያደረጋ ደን ሳም ኦፍ ዘ ፕሮጀክት። አሁን ተስፋ የማደርገው ለአፍሪካ እና ለኢትዮጵያ የዚህ የባትሪ ዋጋ 25 ሳንቲም የሚደርስበት ነው። ያን ጊዜ ከገባ remotely we can be able to produce power. We have solar power with battery እሱ አለ። እንደገና ለዊንድ ኤነርጂ ይሆናል፣ ለአንዳንድ ሚኒ ሃይድሮ ፕሮጀክቶች ሁሉ ጠቃሚ ይሆናል እና የወደፊቱ ተስፋችን ቴክኖሎጂ እድገት አሁን ትልቁ የቴክኖሎጂ እድገት ያመጣው አሜሪካን ሀገር አሁን አብዛኛው መኪናዎች በባትሪ ነው የሚሄዱት። so as more people are using it the price will start to go down። ያን ጊዜ ለሶስተኛው ዓለም ትልቅ ብርሃን ይፈጠራል ብዬ ገምታለሁ። ዩቲሊቲ ስኬልም ሚኒ ግሪድ ሁሉ ማድረግ ይቻላልና that's ይህን ጥያቄ ለጠየቀው this is basically the answer that I have on battery technology in the future። ትንሽ ልጨምርበት። I mean the battery technology is a very important የሆነ ፓርት ነው ለኢነርጂ ኢንዱስትሪው። የምናመርታቸው የዊንድ ኢነርጂ ቫራቢሊቲው ትልቅ ነው። ያንን ቫራቢሊቲ ሬጉሌት ለማድረግ የሚያስችለን ነው። ያንን ብቻ አይደለም፣ ከዊንድ ኢነርጂ ውጪ ሌላዎቹም ብዙ ያሉትን የትራንስሚሽን ችግሮችን ብዙ ሊቀርፍልን የሚችል ነው እና ይሄንን በባትሪ ቴክኖሎጂ ላይ የሚደረጉ እርግጥ በውጪ ከፍተኛ ሪሰርቾች እና እንደተባለውም ዶክተር ኢንጂነር ባህሉ እንዳሉትም ዋጋዎቹ እየወረዱ ነው የመጡት። ያ በጣም ፕሮሚሲንግ ነው። እዚህም በሀገራችንም ውስጥ ያሉ ራሳቸው ሪሰርች የሚያደርጉ ሰዎችም በዚህ ነገር ላይ ራሱ መሰማራታቸው በጣም ፋሚሊየር እንዲያደርጉ ያደርጋል። በተቻለ መጠን ብዙ ነገሮችን ኮንትሪቢዩት ማድረግ ይቻላል እና በጣም ቁልፍ የሆነ ቴክኖሎጂ ነው ለሀገራችን እችን ለመጨመር ነበር። ምናልባት እኔ ለዚህ ዲጂታይዜሽን ኦፍ ኤነርጂ ሁለቱ አስፈላጊ ኤሌመንቶች ቴሌኮም ኢንፍራስትራክቸር እና ፓወር ኢንፍራስትራክቸር ዛሬ ፌል እያደረጉብኝ ስለሆነ ይቅርታ ብጠይቅ፣ ሁለቱም አንድ ላይ መብራቱ ሲቆራረጥ ኢንተርኔት እየተቆራረጠ ነው፣ ፎርጂውም እያስቸገረ ነው። ስለዚህ የቻሌንጆቻችንን ማሲቭነስ ነው የሚያሳየው። እንግዲህ መሀል ቦሌ እንደዚህ ከሆንን ገጠር ኢትዮጵያ ላይ ያለውን ችግር ማሰብ እንችላለን። ምናልባት አቶ ህዝቅያስ ስለሚሄድብን ከጥያቄዎች ውስጥ አንድ ሁለት ጥያቄ ልጠይቅ። አንደኛው ምንድነው ሁሌ ስለ ኤነርጂ ስናወራ ለአቨሬጅ ኢትዮጵያን እያሰብን ብናወራ ጥሩ ነው እና ቅድም ስታወራ በተለይ ላስት ማይል እያልክ ያወራቸው ነገሮች ኢምፖርታንት ሆነው አግኝቻቸዋለሁ። የኢትዮጵያ ህዝብ አዲስ አበባ ውስጥ አይደለም ያለው፣ ከአዲስ አበባ ውጭ ነው። ከአዲስ አበባ ውጭም ከተሞች ውስጥ ሳይሆን ገጠሮች ውስጥ ነው። ከገጠሮች ውስጥም ከግሪዱ በጣም እየራቀን ስንሄድ ነው የምናገኘው እና እዛ የኤሌክትሪክ ኃይል አካባቢ ያልተፈጠረ አንድ ኢትዮጵያዊ እና ምናልባት እዚህ መሀል አዲስ አበባ የተፈጠረ አንድ ኢትዮጵያዊ
እኩል ኦፖርቹኒቲ ኢምፓወር እያደረግናቸው አይደለም እና ያንን ለመስራት ክሪቲካል የሆኑ ስራዎች ያስፈልጋሉ። አንዳንድ ጊዜ አይ ቲንክ ኤክሳይትድ እንሆንና ቴክኖሎጂ ላይ ስንሮጥ ሜቢ ፕራክቲካል ኢምፕሊኬሽኑን መሬት ላይ እያየነው ላይሆን ይችላል የሚል ስሜት ስላለኝ ነው እና ከዚህ አንጻር ዲጂታይዜሽን ያለው እንድምታ በምን መንገድ ሊጠቅመን ይችላል? አብዛኛውን ህዝብ ሰብስቦ ኢምፓወር የማድረግ የማምረቱ ብቻ ሳይሆን እነሱ ጋር የመድረሱ ላይ ያለውን ብታብራራልንና አንድ ብጨምር እዚህ ከተጠየቁ ጥያቄዎች ውስጥ ምናልባት ለአቶ ሰለሞን ነው ዳይሬክትሊ የተጠየቀው፣ በኋላ አንተም ቻይምን ብታደርግ ደስ ይለኛል። ግን ኢኮሲስተሙ በጣም ኢምፖርታንት ነው። ኢኮሲስተሙ ኢምፖርታንት ነው። አሁን ሄኖክ የተናገረው ሪሞትሊ ያለውን ሎኬሽን ነው። ኢትስ ቱ ፋር ጥናት ያስፈልገዋል፣ ኢንቨስትመንት ያስፈልገዋል ኦል ዳት። ግን ቅድም በተናገርኩት በተጨባጭ አዲስ አበባ ትልልቅ ከተሞች ውስጥ ቅድም እንዳልኩት ይሄ ሪሶርሶች አሉ እና በፖሊሲ ደረጃ ይሄ የአዲስ አበባ ያለውን ፖቴንሻል ሪኒውብል ኤነርጂ ማለት ሶላር ኤነርጂ፣ ሩፍታፕ፣ ካርፖርት ምናምኖችን እንዴት አድርጎ ነው ወደፊት መንግስት ይሄንን በትኩረት አይቶ ኢንቨስተሮች ወይም መንግስትም ጆይንት ላንድ ላይ ገብተው የሚሰሩበትና ያለውን የኃይል ብዛት ጥቅም ላይ ይሰጣል ብዬ ስለማስብ ምን አይነት የፖሊሲ ስራዎች መሰራት አለበት ይሄን ነገር አኮምፕሊሽ ለማድረግ? እሺ አጠቃላይ እንመልሰዋለሁ። የመጀመሪያው ኤምፓወሪንግ ሩራል ኮሚኒቲስ የሚለው ነው። ይሄ በጣም ኢምፖርታንት የሆነ ነገር ነው። ያው እንደምታውቁት ከ80 እስከ 85 የኢትዮጵያ ፖፑሌሽን ገበሬ ነው፣ ሩራል ኤሪያ ነው የሚኖረው። አክሰስ ሬታችን አሁን ያው ወደ 35 ግሪድ ላይ ወደ 35 ተጠግቷል። ኦፍ ግሪድ ወደ 12 13 so we're still under 50% capacity ማነው under 50% access ነን አሁን እንደ ሀገር ማለት ነው። እና ፌርነስ እና ኤኩቲ የሚባል ነገር አለ። እዚህ ከተማ ውስጥ ያለው መብራት አግኝቶ እዛ ገጠር ውስጥ ያለው just because የተወለደበት ቦታ ራቅ ስላለ ያንን ኦፖርቹኒቲ ያለማግኘቱ really acceptable ስላልሆነ መንግስትም በጣም ሲሪየስሊ ወስዶ እዚህ ላይ እየሰራ ነው። ለዚህም ነው ናሽናል ኤሌክትሪፊኬሽን ፕሮግራሙን ስታብሊሽ ያደረግነው እና በዛ ለመስራት ያሰብነው ማለት ነው። እና እንዴት ነው ግን ኢምፓወር የምናደርጋቸው የሚለውን so the basic question is ምንድን ነው የሚሰሩት and how can we make them more productive, right? So we're focusing on productive use of electricity የሚባል PUE የሚባል ኢኒሺቲቭ አለን እና ከምን ጀምረው ከምንድን ነው ሜይን ቲንግ ሁላችንም የምናውቀው እርሻ ነው እና ፋርመሮች ያው እንደምታውቁት በሬን ፌድ አግሪካልቸር ነው የሚንቀሳቀሱት። በአመት አንዴ ነው የሚያርሱት ዝናብ ጠብቀው ማለት ነው። ግን ኢትዮጵያን ስናያት we have such an incredible natural resources። ውሃ በተለይ ከርሰ ምድር ውሃ አሁን እዚህ ቢሾፍቱ አካባቢ 7 ሜትር ተቆፍሮ ይወጣል፣ ግን it's not being utilized። ስለዚህ ምን እያደረግን ነው? በተለይ እነዚህ ሚኒ ግሪዶች ዲፕሎይ ሲደረጉ ስፔሲፊክሊ ፕራይቬት ሴክተርን ኢንጌጅ ማድረግ የምንፈልገው ምንድነው ከፕሮዳክቲቭ ዩዝ ጋር ሲገናኝ it makes the business model more viable። ምክንያቱም ሰው revenue generate ማድረግ ከቻለ from the use of energy ለዛ ኤነርጂ ሞር መክፈል ይችላል። ኮስት ሪፍሌክቲቭ ታሪፍ መክፈል ይችላል ማለት ነው። ኮስት ሪፍሌክቲቭ ታሪፍ ከከፈለ ያ ኦፐሬሽን ኮመርሻሊ ቫያብል ይሆናል። ስለዚህ ፕራይቬት ሴክተሮች መጥተው ኦፕሬት ማድረግ ይችላሉ። ስትራቴጂው ምንድነው? ኮመርሻሊ ቫያብል የሆኑ አካባቢዎች ላይ ፕሮዳክቲቭ ዩዝን ፕሮሞት በማድረግ ራሱን እነዚህ ዲስትሪቢዩትድ ሪኒውብል ኤነርጂ ሲስተምስ ራሳቸውን እንዲችሉ ማድረግ መንግስት ፖሊሲ እና ሬጉሌሽን ይሰራል። በተቀራው ፕራይቬት ሴክተር ገብቶ ራሱ ቫያብል በሆነ መንገድ ይሰራል ማለት ነው። እሱ ብቻ ሳይሆን ሌሎችም አግሮ ፕሮሰሲንግ፣ ዳውንስትሪም አግሮ ፕሮሰሲንግ አክቲቪቲስ፣ ፍላወር ሚልስ ወፍጮ እንደምናውቀው ማለት ነው። ከዛም በተረፈ ፉድ ፕሮሰሲንግ ኤንድ ፓኬጂንግ መስራት ይቻላል። ኮልድ ስቶሬጅ አለ፣ አኒማል ፋርሚንግ አለ። ኢትስ ሪሊ ኤንድለስ ነው ኦፖርቹኒቲ። ኤነርጂ ኢዝ አን ኤኔብለር ኦፍ ዴቨሎፕመንት እና ምንድነው እንዴት እናገናኘው ነው ሪሊ how do we make this commercially viable and sustainable እና እሱ ላይ እየሰራን ነው። እሱ በጣም ጥሩ ጥያቄ ነው።
ኢንጂነር ባይሉ የጠየቀው ላይ that's an area that we've talked about ግን ክሊር የሆነ ዳይሬክሽን ገና የለም። ይሄም just a priority ጉዳይ ነው። ኢምፖርታንት ሆኖ ቀርቶ ሳይሆን ምክንያቱም ትልቅ አድቫንቴጅ አለው። ሩፍታፕ አክቹዋሊ እኔ የመጣው ጊዜ ይሄንን ነበር የጀመርኩት፣ ይሄን ፕሮጀክት ነበር የጀመርኩት ሩፍታፕ ሶላር ማለት ነው። ምክንያቱም ሲግኒፊካንትሊ ግሪዱ ላይ ያለውን ፕሬሸር ይቀንሰዋል። እያንዳንዱ ሰው የራሱን ኤነርጂ ጀነሬት ማድረግ ቢችል እና ኤክሰስ ኤነርጂውን ደግሞ ወደ ፊድን ታሪክ ወደ ግሪዱ መሸጥ ቢችል አንደኛ ያው ዩቲሊቲው ይጠቀማል፣ ኤክሰስ ኤነርጂ ያገኛል። ሁለተኛ ደግሞ ያንን ሲግኒፊካንት ፕሬሸር ኦን ግሪድ ይቀንሳል ማለት ነው። የኦል ፓወር ኳሊቲ ኢሹስ፣ ሪአክቲቭ ሎድ አለ፣ ኢንዳክቲቭ ሎድ፣ ፓወር ፋክተር ኢሹስ አሉ። እነሱን ሁሉ አድረስ ማድረግ ይቻላል በሱ እና ኢትስ አን ኢምፖርታንት ኢኒሺቲቭ። ግን ያው ምንድነው ፕራዮሪቲዎች ዩዥሊ ሴት የሚደረጉት ከላይ ነው። አክሰስ በተለይ ሰስቴናብል ዲቨሎፕመንት ጎል ሰባተኛው ዩኒቨርሳል ኤሌክትሪክ አክሰስ ነው እና ያው መንግስት ሁሉን ነገር በአንዴ መስራት አይችልም፣ ግን ፖሊሲ ማስቀመጥ ይችላል። በተለይ ይሄኛው ሩፍታፕ ሶላር whether it's residential or commercial ብዙ የመንግስት እጅ አይፈልግም። ፖሊሲ እና ሬጉሌተሪ ፍሬምወርክ ነው የሚፈልገው። ከዛ ፕራይቬት ሴክተሩ መጥቶ መስራት ይችላል። I'm hopeful that very soon እሱን ኢንጌጅ እናደርጋለን ብዬ አስባለሁ። ግን ሌላ አለ። አሁን የሚኒግሪድ አሁን ለምሳሌ ሞስትሊ ፕራይቬት ሴክተር እንዲሆን እንትን እያልን ነው እየገፋፋን ነው with not I don't want to call them subsidies but incentivize እያደረግን ፕራይቬት ሴክተሩ እንዲገባ ማድረግ እንፈልጋለን። ሁለተኛ ካፕቲቭ ፓወር ላይ አሁን ለምሳሌ ሬጉሌሽን ወጥቷል። ካፕቲቭ ፓወር ማለት አንድ ኢንዱስትሪ ሀገር ውስጥ ገብቶ የራሱን ፓወር ማምረት የሚፈልግ ከሆነ ይችላል ማለት ነው። the next step is ዳይሬክቲቭ ያስፈልገዋል ሬጉሌሽኑ። ያ ዳይሬክቲቭ ከወጣ በኋላ ስራው ወደ መሬት መውረድ ይችላል ማለት ነው እና ያው we're focusing on the big items ግን eventually ወደዛ መምጣታችን አይቀርም። the next step will be commercial rooftop ከዛ residential rooftop እንሄዳለን ማለት ነው። እዚህ ጋር ላቁምና ሄኖክ ካለ ኦኬ አይ ሲ አንድ ጥያቄ ለምሳሌ ከኦዲየንስ የመጣለ ከዩኒቨርሲቲ ጋር ያለን ሪሌሽንሺፕ በመለከት እዛ ላይ ኮሜንት አድርጎ የሚል ነው። ፎር ኤግዛምፕል አብራምባ ባህር ዳር ዩኒቨርሲቲ ጋር የቀረበ ግንኙነት አለው ከዩኒቨርሲቲው ጋር በተለያየ ረገድ of course በኖሌጅ ኤክስቼንጅ፣ በቴክኖሎጂ ኤክስቼንጅ፣ በአሴት ዩቲላይዜሽን ለምሳሌ ባህር ዳር ዩኒቨርሲቲ ውስጥ ከአሁን በፊት ተገጽ የነበሩ ከማኑፋክቸሪንግ ጋር የተያያዙ ሃይ ኤንድ ማሽነሪዎች አሉ። እነሱን ለማንቀሳቀስ እና ኮላቦሬት የሆነ ፕሮጀክት ላይ ለመስራት አብሮ መጣር አስፈላጊ ነው። ኦፍኮርስ ከዩኒቨርሲቲም ደግሞ የተመጣጣኝ የሆነ ኢኒሺዬቲቭ እና ዲዛይር እንዲኖር እንፈልጋለን። ጀስት ዋን ዌይ እንዳይሆንብን እና ኢትስ ቬሪ ክሪቲካል። በተለይ በማኑፋክቸሪንግ ቬሪ ክሪቲካል የሆነ ኤሪያ እንደመሆኑ መጠን ከኢትዮጵያ ዩኒቨርሲቲዎች ጋር አብሮ ተቆራኝቶ መስራት becomes very important እና ደጋግሜ የማነሳው ቴክኖሎጂ ሶሉሽኖች አሉ። እነዛ ቴክኖሎጂ ሶሉሽኖች ግን በነፃ የሚመጡ አይደሉም። they cost money። ኮስታቸውን ዝቅ ለማድረግና ኮምፒቲቲቭ ለመሆንና የፉትፕሪንታችን የኤነርጂ ፉትፕሪንታችን ሰፋ ለማድረግ በተለይ ኦፍ ግሪድ ኮሚኒቲ ላይ ለዘላለም በጨለማ ለሚኖረው ኮሚኒቲ ተደራሽ ለመሆን እና ሰስቴነብል ለመሆን ፕሮግራሙ ሰስቴነብል ለማድረግ ማለት በብድር ላይ የተመሰረተ የኤሌክትሪፊኬሽን ፕሮግራም ሳይሆን በሰልፍ ሰፊሽንሲ ላይ እንድንኩራራ የሚያደርገን ወደፊት እና እንደዛ ማድረግ ደግሞ እንድንችል ደግሞ ሎካል ኮንተንት መፍጠር አለብን። ሎካል ኮንተንት በመፍጠርበት ጊዜ of course there's a lot of job creation, innovation, etc እና ኢንዱስትሪያላይዜሽንን ሊያራምድና ሊያስፋፋ የሚችለው አንደኛው በጣም ክሪቲካል የሆነ ኢኮኖሚክ ቱል ማኑፋክቸሪንግ ስለሆነ በተለይ ደግሞ ማኑፋክቸሪንግ በምንልበት ጊዜ ከቴክኖሎጂ ጋር እነዚህን ዲጂታል ቴክኖሎጂን ለህዝቡ ሊያስፋፋ ሊያዳርስ የሚችል 50-60% of the ኢትዮጵያኖች በኦፍ ግሪድ ነው የምንልበት ጊዜ very important ለማድረግ for example solar homes ያስፈልጋል። This is the type of stuff that we need to locally create that value and advance the dissemination and the development
digital technology. እዚህ ላይ አንድ ጥያቄ ከተጠየቀው ሄኖክ ኦልራይት አዎ መጥቻለሁ ግን አስተማማኝ ስላልሆነ ቀጥሉበት I think self directed ነው I have a bunch of experienced professionals please continue ኦልራይት አንድ ጥያቄ ተጠየቀ እዚህ ላይ ያየውታል እና ምንድነው ኒውሮ ኔትወርክስ አርቲፊሻል ኢንተለጀንስ በዊንድ ኢነርጂ ስፒድ ፕሬዲክሽን ላይ እንዴት ነው የሚመስለው ምንድነው የሚያስፈልገው የሚል ጥያቄ ነው የተጠየቀውና በርግጥ ትንሽም ልምዱ ስላለኝ ነው በዚህ እንትን ላይ ስፒድ እንትን በማለት አንድ PhD ስሰራ አንዱ ቻፕተሬ እሱ ስለነበረ ነው እንትን ማለት የሚያስፈልገን ዋናው ምንድነው የዳታ ኳሊቲ ነው የሚያስፈልገን ዳታዎች ዶክተር ሰይፉ yes ምናልባት ምን ማለት እንደሆነ ለሌሎቻችን ሚር ሞርታልስ ነግረህን ብታልፍ ኒውሮ ኔትወርክስ ጥያቄው አልገባኝም እኔ ኦልራይት ኒውሮ ኔትወርክስ ኦር አርቲፊሻል ኢንተለጀንስ ማለት ምንድነው በትንሹ በቀላሉ መንገድ ዳታ ማኔጅመንት ነው ብዙ ዳታ ቢኖርህ ያንን ዳታ ተጠቅመህ ምን ፕሬዲክት ማድረግ ትችላለህ ምንሱ ሊሆን ይችላል የሚለውን መናገር ነው ሌላ ምንም እንትን የለውም ያለህ ጥሩ ዳታ ካለ የኔትወርክ ይኖርህና ኔትወርኩን ታሰለጥነዋለህ ከዛ በኋላ ያ ኔትወርክ ፕሬዲክት ያደርግልሃል ይሄንን ለመስራት ነው እና ዋናው የሚያስፈልገን ጥሩ ዳታዎች በዛ ያሉ ዳታዎች ያስፈልጉናል ይሄንን ለመጠቀም ባሁን ባለንበት ሁኔታ ስናየው ኢትዮጵያ ውስጥ እንግዲህ እኔ ያለኝ ልምድ ያሉ ዳታዎች ምን ያህል ብቁ ናቸው አይ ቲንክ ከ7 ዓመት በፊት ከአንድ ጓደኛዬ ጋር አንድ ለመጽሐፍ ስለ ኢትዮጵያ ዊንድ እንትን ፕሬዲክት ለማድረግ እና እዛው መጽሐፍ ውስጥ ለማስገባት ዊንድ ሎድ ኦን ስትራክቸርስ የሚል መጽሐፍ ነው ከቢሮ ሜትሮሎጂ ያመጣሁትን ዳታዎች በዚህ በምዕራቡ ዓለም ያለው ሲታይ ጥራት ብዙ ነገሮች እንትን ያስፈልጉታል ስለዚህ ብዙ ዳታዎችን ጥራት ያለውን መሰብሰብ ያስፈልገናል አሁን የዊንድ እንትኑ እየሰፋ በሚሄድበት ጊዜ ይሄ ኳሊቲ ያለው ነገር ያስፈልጋል ስለዚህ አይ ቲንክ ሙሉ ለሙሉ እንደዚህ አይነት ቴክኖሎጂዎችን ለመጠቀም የዳታዎች ጥራትና ረዘም ያለ ጊዜም ደግሞ ኦብዘርቭ የማድረግ እንትን ያስፈልገናል አጥር ባለ እንትን ለማለት Thank you. ኦኬ በጣም ጥሩ ወደ መዝጋት እንሂድና ምናልባት ጥያቄዎቹንና አንዳንድ ጥያቄ ለመጨረሻ ፒክ ብታደርጉ I would like to thank the audience በጣም አስደናቂ የሚገርሙ ጥያቄዎች ነው እየተጠየቁ ያሉት unfortunately ጊዜ ሁሉ ጊዜ ሊሚትድ ስለሆነ ወደ መዝጋት መሄድ ይኖርብናል አቶ ህዝቅያስ ከመሄድ በፊት ምናልባት አንድ የመጨረሻ ጥያቄ ላንተ ለወርውርና እኔ some of the audience seems quite curious about where is the future energy ወዴት እየሄደ ነው እሺ thank you ሄኖክ of course future-ን predict ማድረግ ብችል ሌላ ቦታ ነበር የምሆነው ግን I can speak from trends አይደል ትሬንዱ ምን ይመስላል ከሚለው ወዴት መሄድ እንችላለን የሚለው መሄድ አለብን የሚለው ዲስከስ ማድረግ እንችላለን ግሎባሊ እንደምናውቀው በጣም ኦልድ ኢንፍራስትራክቸር ነው ኤነርጂ in some cases ከ100 ዓመት በላይ ነው በተለይ ዴቨሎፕድ የሆኑት ሀገሮች ላይ ስናይ ኢፊሽንት የሆነ ኢንፍራስትራክቸር የለም ግን ደግሞ እሱንም ድራስቲክሊ የመለወጥ ብዙ ኢንትረስት የለም ግን in the context of developing countries ኢትዮጵያ ስናይ I think huge opportunity ያለን ይመስለኛል በተለይ decentralized ወይ distributed renewable energy ላይ ኢንቨስት ማድረግ በጣም ኢምፖርታንት ይመስለኛል from cost አንፃር በተለይ ደግሞ from security standpoint if you have a single grid the potential for foul play hacking is quite significant distributed ሲሆን አንደኛ ያው security threat ይቀንሳል ሁለተኛ ደግሞ execution ላይ በጣም ፋስት ነው
እኛ አሁን ፓይለት ሰርተን ነበር ሚኒ ግሪድ ብዬ ነግሬያችሁ ነበር በ13 ወር ነው የጨረስነው from design to commissioning. This has never happened in Ethiopia ማለት ነው እና faster execution እና ይሄን በተለይ ፖፑሌሽኑ እያደገ ያለን ህዝብ ለመድረስ እንደዚህ አይነት ኢንተርቬንሽኖች ያስፈልጋሉና ዲጂታል intervention plays a significant role in energy. ምክንያቱም አንደኛ በፕላኒንግ ረገድ ዲፕሎይ የምናደርገው ቴክኖሎጂ power infrastructure does it really serve the community, the people? እና ደግሞ is it viable? እየተደጎመ መኖር አይችልም right? Commercially viable ካልሆነ eventually ያው ወይ የሀገሪቷን ዕዳ ይጨምራል ወይ ደግሞ it could even potentially threaten the existence of the energy sector. ስለዚህ ያ artificial intelligence data የምናገኘው of course artificial intelligence comes after getting the data. አንደኛው really እኔ በጣም promising ሆነ ያየሁት የኢትዮ ቴሌኮም ኢንፍራስትራክቸር የኔትወርክ ኢንፍራስትራክቸር በጣም ኤክስፓንድ አድርጓል 2G is almost 90%, 3G ወደ 60% ደርሷል 4G እየመጣ ነው ስለዚህ ያንን ዳታ ማግኘት even remotest የሆነ ኤሪያ ላይ አሁን ኔትወርክ አለ ስለዚህ this is very promising in terms of digitizing all our generation, transmission and distribution assets so that we can get በጣም valuable information for us to make decisions. ስለዚህ and I think developing countries have significant advantage. We don't have to go back and retrofit things. አዲስ የምንሰራው infrastructure ስለሆነ ያንን ተጠቅመን ብዙ ነገር value create ማድረግ እንችላለን in terms of cost, value to the consumer, and then also not over investing in areas where we shouldn't, right? እንደዛ ማድረግ እንችላለን ማለት ነው. Thank you everybody. Unfortunately I have to go now, but great discussions all across. Thank you so much, Hizkias. Have a nice evening. Thank you everyone. Thank you. See ya. Ishi, for the rest of you, let me speak quickly. I would suggest you pick one question to elaborate on and take a couple of minutes. In a way, it's your closing, and then I would like to go to Engineer Demmeka for closing. So who'd like to go first? Engineer Bahailu has his hands up. Please go. እኔ አሁን ወደ ኋላ ተመልሼ የዶክተር ሰይፉ ስለ ፕሪዲክሽን ዊንድ ፕሪዲክሽን እዛ ላይ ለመናገር ነው ፈልገው in any studies for distributed power the data collection, the feasibility study is the most important thing. If you make a mistake on feasibility studies, your output is going to be useless. ያልሆነ ንፋስ ነው የምታገኘው ፋይናሊ ታወሩን በምታክልበት ጊዜ እና ኤነርጂ ፕሮዲዩስ ስታደርግ ያንን አታገኝ ስለዚህ ፕሪፊዚቢሊቲ ላይ ታወሮች በምታክልበት ጊዜ ለምሳሌ እኛ ያደረግነው ምንድነው እዛ ላይ 6 አኒሞሜተርስ የዊንድ ስፒዱን at a different height ሜዠር የሚያደርጉ ከዛ ደግሞ ዊንድ ቬኖች በየትኛው ዳይሬክሽን ነው ኃይለኛ ንፋስ መጣው ከዛ ደግሞ ኦፍ ኮርስ ቴምፕሬቸሩንና ፕሬሸሩን እንፈልጋቸዋለን for calculating power እና ከዛ ደግሞ ዴታ ሎገር አለን ያ ዴታ ሎገር ያንን ሁሉ አናሎግ ሲግናሎችን ወደ ዲጂታል ለውጦ using በኢንተርኔት ፕሮቶኮል በሳተላይት አሜሪካን ሀገር ይመጣል እዛ ኤክስፐርቶቹ መለከቱና በየሳምንቱ ሪፖርት ይወጣል እያንዳንዱ የዊንድ ፍጥነቱ እንዴት እንደሆነ የዊንድ ዳይሬክሽኑ እንዴት እንደሆነ እና ያንን ይሰጡና ከ6 ወር በኋላ የፕሪፊዚቢሊቲ ስታዲው ያልከና ያው ለመብራት ኃይል ይሰጣል መብራት ኃይል ከዛ በኋላ ጎ ኦር ኖ ጎ ይላል ፕሮጀክቱ እዛ ጎ ሲባል ወደ ዋናው ስራ ይኬዳል ኢንቫይሮንመንታል ኢምፓክት ይሰራል ጂኦቴክኒካል ይሰራል ሎጂስቲክ ይሰራል ፓወር ይሰራል ፋይናሊ ገንዘቡን ደግሞ ማምጣት ያስፈልጋል እና በእንደዛ ስለዚህ the collection of data from the anemometers ከዊንድ ቬኖቹ are very very critical ምክንያቱም የንፋስ ነገርን ብዙ መቆጣጠራችን with nature ምናልባት
የሶስት አራት አምስት ዓመት አሁን የሶስት ነው የአራት ዓመት ዴታ ነው ያለ ሶ ቤዚክሊ ያንን አካባቢ ደብረ ብርሃን ሸኖ አካባቢ የዊንድ ፓተርኑን on a percentage base at a higher percentage እናውቀዋለን ማለት ነው እና ያ ዴታ ስለሚኖር እና በደንብ አድርጎ ዴታውን መጠቀም is a very critical part of power generation. It's just like, you know, ዝናብ ለሃይድሮ እንደሆነ የኛም ደግሞ ንፋሱ is very very important. ስለዚህ data collection is very important. ቅድም እንደተባለው ያው አናሎግ ወደ ዲጂታል ተለውጦ ወደ ትራንስፈር ተደርጎ ምናየው ነገር ነው ከዛ መጨረሻ ላይ ለኢምፕሊሜንቴሽናችን ጥሩ ውጤት ይሰጣናል መጨረሻ ፓወር ጀነሬት በምናደርግበት ጊዜ close to that value ነው የምናገኘው ማለት ነው እና ያንን ለማለት ነው thank you excellent points again engineer Bahailu thank you so much share ለምታረገን information እና knowledge በሙሉ and for your tireless efforts I've known you for several years coming back and going in Ethiopia trying to do something meaningful despite all the hardships you're facing. I really want to appreciate you on this opportunity. Thank you. All right. Hey, Dr. Saifu, let me give you a few minutes to pick a question or give us your last notes. Yeah, I mean, ትንሽ እዛው ዳታ ላይ ትንሽ በመጨመር ግን ወደ ሌላ ነው የሚሄደው. You know, 4 or 5 years data is good for energy, but statistically reliable የሆነ እንትን ለመስራት በጣም ብዙ አመት እንትን ያስፈልጋል ዳታዎች ያስፈልጋል usually this እንሰራ ከ10 አመት በታች ከሆነ ዳታ ብዙ እንትን እንችላለን especially if you are considering structural የሆኑ ኢፌክቶችን ለማወቅ ስትፈልግ በጣም ብዙ ትሬንዶችን ትፈልጋለህ ስለዚህ ዳታዎቻችንን ኳሊቲዎችን ማየት እንዴት ናቸው አኒሞሜተሮቹ የተሰቀሉት የት ነው ምን ይመስላሉ የሚለውንና በጣም ኢምፖርታንት የሆነ ነገር ነው ሌላው ግን እኔ ማየት መንካት የምፈልገው ምንድነው ቅድም ሰለሞን ያነሳው እና የተጠየቀው እንትን በኢንዱስትሪና በዩኒቨርሲቲዎች መካከል ያለ እንዴት መሆን አለበት የሚለው በጣም አስፈላጊ ነው ዩኒቨርሲቲዎቻችንን ኢንከሬጅ ማድረግ አለብን ያ ነው ቀጣዩንና ትክክለኛውን ቴክኖሎጂ አገራችን መጥቶ በአገራችን ውስጥ በደንብ እንዲኖር ሊያደርግ የሚችለው በዚህም ላይ ደግሞ አክቹአሊ የመንግስት ድጋፍ ያስፈልገዋል ዩኒቨርሲቲዎች የመንግስት ድጋፍ ሲኖርና የኢንዱስትሪዎች ለሚያደርጉት ከዩኒቨርሲቲ ጋር ለሚተባበሩት ኢንሴንቲቭ ሲያደርጋቸው ነው ይሄን ነገር የበለጠ ሊያራምድ የሚችለውና የዩኒቨርሲቲዎች አብዛኛዎቹ አሁን ዊንድን የተመለከተ አብዛኛው የተሰራው ዩኒቨርሲቲዎች ውስጥ ነው ከዛ በኋላ ነው ኢንቨስተሮች ያዙት ወጥቶ ከፍተኛ ደረጃ የደረሰው ስለዚህ I really want to stress that ዩኒቨርሲቲዎቻችንን ማጠናከርና ኢንዱስትሪዎች ያሉ ኢንቨስተሮች ከነሱ ጋር መስራት አለባቸው and the government has to really encourage this በጣም አስፈላጊ ነው thank you my closing remarks እንግዲህ ደጋግሜ እንደጠቀስኩት የኔ አቅጣጫ ማኑፋክቸሪንግ ነው ለኢትዮጵያውያን ፕሮፌሽናልስ ለኮንሰልታንትስ ለአድቫይዘርስ ለፖሊሲ ሜከርስ ላሳስብ እንፈልገው ነገር ቴክኖሎጂ ብዙ ኦፖርቹኒቲዎችን ከፍቶልናል ብዙ አዋቂዎች አሉን ኦኬ ግን በተግባር ላይ በምንመነዝርበት ጊዜ ያንን ነገር ችግር ያጋጥመናል በጣም ወደ ኋላ የቀረ ኢኮኖሚክ ዴቨሎፕመንት እንቅስቃሴ ነው የምናደርገው ለዚህ ሁላ አንደኛው ትልቅ አስተዋጽኦ ሊያደርግ የሚችለው in my opinion የቴክኖሎጂ ፕሮዳክትስ ማኑፋክቸሪንግ ነው አሁን ምን ጠቅሳቸውን ፖሲቢሊቲዎች በሙሉ በተግባር ለማዋል we still need to have the hard currency in ለማምጣት ደግሞ you have to have the economic capabilities all that stuff እንግዲህ እኔ የፋይናንስ ባክግራውንድ ሳለኝ እዛ ላይ ትንሽ ያተኮርኩትና anyway ዋናው ነጥብ ምንድነው ሁላችንም እንድናተኮርበት የምጠይቀው በቴክኖሎጂ ረገድ ከባድ
ትልቅ የሆነ ኦፖርቹኒቲ ያለን እና ያ ላይ መንግስትም ከፖሊሲ አንፃር ፕሮፌሽናሎችም ኢንቨስተሮችም ኦዲየንስም እዚህ ላይ በዳያስፖራም ቢሆን አገራችን ውስጥ መጥቶ ፐርሱ ሊያደርግ ከሚፈልጋቸው አንደኛው ትልቅ ኦፖርቹኒቲ ሊከፍት የሚችል ኤሪያ ውስጥ አንደኛው ማኑፋክቸሪንግ ነው ብዬ ገምታለሁኝ። ያ ደግሞ ለኤነርጂ ብቻ ሳይሆን ለኢኮኖሚክ ዴቨሎፕመንት የኤነርጂ ፖቨርቲያችን ከኢኮኖሚክ ፖቨርቲ ጋር የተያዘ ስለሆነ ያንንም ሊዋጋልን የሚችል አቅጣጫ ስለሆነ I strongly recommend that we have to pursue economic policies, energy policies that are sustainable. Sustainability ማለት ራሳችንን በራሳችን የምንችልበትን አቅጣጫ የያዘ መሆን አለበትና manufacturing is a key opportunity areas ብዬ ላሳስብ እንፈልገውና በዛው thank you very much for giving me this opportunity. በጣም እናመሰግናለን አቶ ሰለሞን ኢንጂነር ባህሉ እንዲሁም ዶክተር ሰይፉ ሄኖክ ቴክኒካል ዲፊከልቲ ስላጋጠመው እኔ ቴክ ኦቨር ላድርግለት ብዬ ነው። በተለይ አቶ ሰለሞን እና ኢንጂነር ባህሉ ከሌሊቱ 10 ሰዓት ተነስታችሁ ለኦዲየንሶቻችን እና እንደዚሁም ለኛ ብላችሁ ጊዜያችሁን ከኛ ጋር ስላሳለፋችሁ በጣም እናመሰግናለን። ዶክተር ሰይፉ all the way from Melbourne. It's the end of your day ግን እንደዚሁም ከስራ ተነስታችሁ ወደ ከኛ ጋር ስላሳለፋችሁ ጊዜ እናመሰግናለን። እናንተን እያመሰገንኩ እና ለኦዲየንሶቹ ማለት የምፈልገው ማት ጥያቄዎች መተውልናል አሁንም እየመጡ ነው። ጥያቄዎቹን ኮምፓይል እናደርግና እንልክላችኋለን። ከናንተ የምንፈልገው ኮሚትመንት ለናንተ የሚመለከታችሁን ጥያቄዎች መርጣችሁ መልስ ብትልኩልን then in the next few days ለኦዲየንሶቹ መልሰን ያልተመለሱትን ጥያቄዎች መልስ እንሰጣችኋለን ማለት ነው። I thank you very much. እናንተን አሁን ሸኝና አቶ ደመቀ ሮቢ ከኢትዮጵያን ኤሌክትሪክ ዩቲሊቲ ከኛ ጋር ስላሉ ለእርሱም በጣም ብዙ ጥያቄ አለ ግን ክሎዚንግ ሪማርኮትን ሰጥቶን ከዛ ወደ EU የመጡትን ጥያቄዎች በኢሜል ያስተናግዱልናል። I bid everybody a good day and good morning and then invite Dr. Damaka. Thank you. Thank you. እሺ አመሰግናለሁ። ደመቀ ሮቢ ይባላለሁ። በኢትዮጵያ ኤሌክትሪክ አገልግሎት የኤነርጂ የአውቶሜሽን እና ኤነርጂ ማኔጅመንት ስራ አስፈጻሚ ነኝ። ስለተሰጠኝ እድል እጅግ በጣም ነው የማመሰግነው። I hope ብዙ ኤክስፒሪየንስ ነው ሼር ያደረግነው። በተለይ ከኛ ተቋም ጋራ ዳይሬክት ሊንክ ያለው ቶፒክ ነው። ቶፒኩ ያለን የፓወር ኤነርጂ ኢንፍራስትራክቸሮቻችን ዲጂታይዝ እናርግ የሚል ወይም ደግሞ ዲጂታይዜሽን በእነዚህ ፓወር ኢንፍራስትራክቸር ላይ ያለው ሚና ምን ይመስላል የሚለውን ቶፒክ ስለሆነ ይሄ ከኛ ጋር ቀጥታ ሊንክ ያለው ቶፒክ ነው። እንዳጠቃላይ ኢትዮጵያ ኤሌክትሪክ አገልግሎት እንደሚታወቀው ሜጀርሊ በመንግስትም የተሰጠው ሪስፖንሲቢሊቲ ከኢትዮጵያ ኤሌክትሪክ ኃይል ኢነርጂን በበልክ በመግዛት ለተጠቃሚዎች ይህንን ኢነርጂ ዲስትሪቢዩት ማድረግ እና ኮንስትራክሽን ስራዎች መስራት እና እንደዚሁ ደግሞ የሪቴል ሳይድ ስራ መስራት ነው። በእነዚህ ስራዎች ላይ የዲጂታይዜሽንን በምናይበት ጊዜ ሰፊ የሆነ ነገር ነው ያለው። ምክንያቱም የምናቀርበው ኃይል ለተጠቃሚው ለህብረተሰባችን ሪላያብል እንዲሆን ይፈልጋል። አንዱ እሱ ነው። ፓወር ሪላያቢሊቲ አሹር ማድረግ አንዱ ኪ ጎላችን ነው። ሁለተኛው ደግሞ የሚፈልገውን ኃይል ለደንበኞቻችን ማቅረብ አለብን። ይሄን ዲማንድ ያደርጋሉ። በሶስተኛ ደረጃ ደግሞ የተጠቀሙትን የፍጆታ ሂሳባቸውን በቀላሉ ለመክፈል የሚያስችል ፕላትፎርም ይፈልጋሉ። ይሄ አጠቃላይ ፕሮሰስ በምናይበት ጊዜ ዓለም ላይ ማለት ነው ይሄን የተቀላጠፈ አገልግሎት ለመስጠት የሚያስችለው ያሉንን ፕሮሰሶችን ዲጂታይዝ ስናደርግ ነው። ይሄን ዲጂታይዜሽን በምናይበት ጊዜ ተቋማችን ኦፍ ኮርስ የውስጥ አሰራር ስርዓቶች አሉ። የዚህ የተለያዩ የግዢ የንብረት አስተዳደር የመሳሰሉ ነገሮችን እነዚህን ዲጂታይዝ አድርገን አገልግሎት አሰጣጡ ላይ ደግሞ ስንሄድ ንባብ ጀምሮ እስከ ቢል ጀነሬት አድርገን ኮሌክሽን ላይ ያለው ፓዞች በሙሉ ዲጂታይዜሽን እንፈልጋሉ። እነዚህን ዲጂታይዝ ካላደረግን ማኑዋል አሰራር ከሆነ
በጣም ኢንኤፊሽንት የሆነ ሁኔታ ነው የሚፈጥረውና ይሄንን ኢምፕሩቭ ከማድረግ ኢንሃንስ ከማድረግ አኳያ ሰፊ የዲጂታይዜሽን ስራዎችን ይፈልጋል። በዛ መልኩ የተሰሩ ስታንዳርድ የሆኑ የዓለም አቀፍ የአርፒ ሲስተሞች የሚባሉ አሉ። እነዛን መሰረት በማድረግ ኦቶሜሽን ስራዎች የተሰራበት አለ። ዋናው ግን የዲስትሪቢዩሽን ኦቶሜሽን ስናይ ቅድም የነበሩ ኤክስፐርቶች የተለያየ መልክ ላይ ገለጻ ሲያደርጉ የነበሯቸው የፓወር የኢነርጂ ዲስትሪቢዩሽን ኔትወርኩን እንደዚሁም የትራንስሚሽን ኔትወርክ ዲጂታይዝ በሚደረግበት ጊዜ ሊያመጣ የሚችለው ቫልዩ አዲሽን ምን ይመስላል የሚለውን በሰፊው ነው ስንነጋገር ስለነበረ አሁን በእኛ አካባቢ ላይ ይሄ ዲጂታይዜሽን ስፔሻሊ ለፓወር ዲስትሪቢዩሽን ኔትወርክ ላይ ስናይ ከቆጣሪ ጀምሮ እስከ ጀነሬሽን ያለው ፓዝ ላይ ያሉ ኢንፍራስትራክቸሮቻችን በሙሉ በኦቶሜሽን ወይም በዲጂታይዜሽን ሰፖርትድ ሆነን አገልግሎት መስጠት እንደሚጠበቅብን ያሳያል። ሶ ይሄን ለማድረግ አንደኛ ከፍተኛ የሆኑ ቻሌንጆች አሉ። አንዱ ቻሌንጃችን ወይም እንደ ኢትዮጵያ ማወራው ያሉን የዲስትሪቢዩሽን ኔትወርክ ስፔሻሊ ኤጅድ ኢንፍራስትራክቸር ነው ያለውና ይሄንን ኢንሃንስ ማድረግና ኢምፕሩቭ አድርጎ እዛ ላይ ቴክኖሎጂዎችን በመጨመር ሪሞት ኮሚኒኬሽን ወይ ደግሞ ሪሞት ኮንትሮሊንጉን መስራት ይጠበቃል። ሶ ይሄን ከማድረግ አኳያ የተለያዩ ስራዎች የሚሰሩ ነገሮች ቢኖሩም ግን ካለው አገራዊ ሰፊ ከቨሬጅ አንፃር ሙሉ በሙሉ ይሄንን ዲጂታይዝ አድርጎ ሪሞትሊ የተለያዩ የቴክኖሎጂ ስራዎች ወይ የዲጂታይዜሽን ስራዎች ሙሉ በሙሉ አድሬስ አይደሉም በዲስትሪቢዩሽን ኔትወርክ ላይ ስፔሻሊ። አሁን ይሄንን ለማሳለጥ የሚሰሩ ስራዎች የስካዳ ሲስተሞች አሉ። ለምሳሌ ይሄ ፓወር በሚጠፋበት ጊዜ ወይ የፓወር ኢንፍራስትራክቸሩ ዳውን በሚሆንበት ጊዜ ከኮንትሮል ስቴሽን በመሆን ቀድሞ በማወቅ ደንበኛው ላይ አስቸኳይ ምላሽ ለመስጠት የሚያስችል የዲጂታይዜሽን አንዱ ሰፖርቲቭ ቴክኖሎጂ ነው። እንደዚሁ ደግሞ ኢንፍራስትራክቸሮቻችን በሙሉ ያሉበትን ቦታ በሙሉ በጂአይኤስ ስፓሻል ማፕ ወይም ደግሞ በላንድ ማፑ ላይ ዲጂታይዝ በማድረግ አሴቶቻችን በሙሉ ማኔጅ ማድረግ ያስፈልጋል። እንደዚሁም ደግሞ ቆጣሪዎቻችንን እንደምታውቁት በየቦታው ሁላችንም ቤት ላይ ማለት በሚቻል መልኩ ያሉት ብዙ ኤጅዲ የሆኑ ብዙ ጊዜ የቆጠሩም ቆጣሪዎች ናቸው። እነዚህ ሪሞት ኮሚኒኬት ለማድረግ የሚያስችሉ የኮሚኒኬሽን ፊቸሮች ወይ ፋንክሽናሊቲ የያዙ አይደሉም። እነዚህ ነገሮችን ሁሉ ኢምፕሩቭ ማድረግና የደንበኛውንም ደግሞ ኮንሳምፕሽን ክፍያ ስርዓቶችን በቀላሉ የሚከፍልበት የተለያዩ አማራጮችን በመፍጠር የተለያዩ የዲጂታል ፕላትፎርሞችን ክሬት በማድረግ ክፍያ አማራጮችን መፍጠር ያስፈልጋል እና ይሄም የተሰሩ ስራዎች አሉ። የበለጠ ደግሞ እንድንሰራ የሚያግዙን ቅድም የተባሉ የቴሌኮም ኢንፍራስትራክቸሮች መስፋፋትና የመሳሰሉ ነገሮች ስለሚያግዙ ከዛ ጋር ተያይዞ እየተሰራበት ያለው ሁኔታ አለና ይሄ ሁሉ በዲስትሪቢዩሽን ኔትወርክ ላይ በተለይ ለአገልግሎት ለምንሰጥ ለእንደኛ አይነት ተቋማት ዲጂታይዝ አድርገን ካልሰጠን ሰርቪስ ኳሊቲ አሹር ለማድረግ ከፍተኛ ቻሌንጅ ነው ያለው። ሶ ይሄንን ኦቨርካም እያደረግን እየሰራን ያለነው ይሄንን ደግሞ ለማገዝ ቅድም የተነሱ ስፔሻሊ የሎካል አቅም የማሳደግ የተባለው ይሄ በጣም ኢምፖርታንት ነገር ነው። ምክንያቱም ብዙ ነገር የኛ ኔትወርክ ላይ የሚገቡ እቃዎች አብዛኛዎቹ ከውጭ የሚገቡ ስለሆኑ እነዚህን ሀገር ውስጥ በማምረት እና እነዚህ ኔትወርክ ላይ ኢንጀክት በማድረግ የውጭ ምንዛሪዎችንም ችግሮቻችንም ለመቅረፍ የሚያስችሉ ስለሆነ የሎካል አቅም የማሳደግ የማኒፋክቸረሮችን አቅም ማሳደግ ጥሩ ነው። ቅድም የተነሱ ባለሀብቶች ባለሙያዎች እንደዚህ አይነት ነገሮች መስራት በጋራ የሀገራችንን የሎካል ካፓሲቲ በመጨመር እንደዚሁም የስራ ዕድሎችንም በማስፋት ሪሰርቾችን በዛ ኤሪያ ላይ እንዲሰሩ በማድረግ የተሳለጠ አገልግሎት ልናገኝ ይረዳናል። ሶ ከዩኒቨርሲቲዎች ጋርም የሚኖረው ሊንኬጅ እንደኛ አይነት ተቋማት ቬሪ ኢምፖርታንት ነው። ምክንያቱም ውስጥ ያለውን የተቋማት ኢንኤፊሽንሲዎች በዩኒቨርሲቲዎች በኩል በሚደረጉ ጥናቶች እና የጥናት ውጤቶች መሰረት ችግሮቹ የሚፈቱበትን ሁኔታ ያመላክታል፣ ይጠቁማል። ሶ እነዛ ሪሰርቾች ወደ ተግባር ቀይሮ ለመጠቀም የሚያስችል የዩኒቨርሲቲዎች ኢንጌጅመንትም
very important ስለሆነ ይሄን አይነት ነገሮች ከተቋማችን ጋራ እየሰሩ ያሉ ዩኒቨርሲቲዎችም አሉና ይሄን አጠናክሮ በመሄድ አጠቃላይ የአገራችን ላይ ያለው የሰርቪስ ኳሊቲ የፓወር ሪላያቢሊቲ ለማምጣት በዲጂታል ቴክኖሎጂዎች ተጠቅመን ስለሚሆን ከዚህ አኳያ የሚደረጉ ጥናቶች እንደዚህ አይነት ውይይቶች የበለጠ የሚያግዙ የሚጠቅሙ ስለሆነ ተበረታቶ ይሄ ሊቀጥል የሚገባው ዲስከሽን ነው ብዬ ነው የማምነው። አጠቃላይ እንግዲህ በተሰጡን ቶፒኮች መሰረት ያው አጭር ሰዓትም ስለሆነ አጠቃላይ የተቋማችን ላይ ያለውን ያሰራርና ዲጂታይዜሽን ሂደት ምን ላይ እንዳለ የሚያሳይ በቀጣይ እንግዲህ በሚደረጉ የተለያዩ ሚቲንጎች እንደዚሁ ለማሳወቅ እንጥራለን። አሁን የተነሱ ጥያቄዎች ምናልባት በኢሜልም ከተላከ እነሱን ሪስፖንድ እናደርጋለን። አጠቃላይ የነበረን ውይይት በጣም ለኛ ተቋም ባክቦንና ጠቃሚ ስለሆነ እጅግ እናመሰግናለን። እግዚአብሔር ይስጥልኝ። እሻት ወደ መቀበጣም አመሰግናለሁ በሁሉም ፓነሊስቶች ስም እንዲሁም በሚኒስትሪ ኦፍ ኢኖቬሽን እና ICT ጊዜዎትን ሰጥተውን ከኛ ጋር ስለቆዩ እንዳሉት ወደ EU የተላለፉት ጥያቄዎች ደርሶን በኢሜል እንልክና አድረስ ያደርጉልናል። ለሁሉም ኦዲየንሶቻችን በጣም እናመሰግናለን። አብራችሁን ሮብ ከሰዓታችሁ ከኛ ጋር ስላሳለፋችሁ ወይ ተዋሳችሁን ይሄኛው ዲስከሽን እንደዚሁም የተለያዩ ዲጂታል ሲሪስ እስከዛሬ ያካሄድናቸው በዩቲዩብ ቻናል ላይ ዲጂታል ኢትዮጵያ ሲሪስ በሚል ዩቲዩብ ላይ ታገኙታላችሁ፣ መከታተል ይቻላል። በኢሜል እስከምናገኛችሁና በሚቀጥለው ዲጂታል ሲሪስ ዌቢናር እስከምንገናኝ ድረስ እናመሰግናለን።